ፋኖ ማድረግ ያለባቸው ምንድነው? በውስጣቸው ምንም አይነት ነገር ሰርጉ ከብ እንዳይገባ የመጀመሪያው ይሄንን ስራ መስራት አለባቸው። ኦኬ የገዛው ጉኑን አስገዳድ በደንብ መቅጻት መቻል አለባቸው። ሻቢያም እየቀጣ ነው፣ ቲፒኤልኤፍም እየቀጣ ነው። አደገኛ ቅጣት ነው የሚቀጡት። በነገራችን የራሳቸው ሰው ሆኖ አሳልፈው የሚሰጣቸውን የሚቀጡት ቅጣት እንዲቀላል እንዳይበት ሌላውንም ይቀጡታል። እና ለጨካኝ ጨካኝ መሆን አለብህ። በልመና አይደለም። ቲፒኤልኤፍ እና ሻቢያ እኮ በምንም አይነት የሃይማኖት እንትን ፖለቲካ ውስጥ አይቀጡ። እስካሁን ደረጃ ድረስ ሃይማኖቱ ለፖለቲካው ይታዘዛል እንጂ ኦኬ የተገላቢጦሽ አይደለም። እኛ ጋር ሃይማኖቱ ይደባደቃል፣ ጥንቁልና ይገባል፣ ምናምን ይገባል። ኦኬ ትናናቃለን። አይ እንደዛ አይነት መጀመሪያ ክብራችንን ማስጠበቅ ይችላል። አጼ ቴዎድሮስ እንዳደረገው የኢትዮጵያ አንድነት አይደል ለራሱ በልክ ክብር ነው የተነሳው። ይህንን ነው ማወቅ ማስ ክብርን ሳታስጠብቅ ለኢትዮጵያ አንድነት ምናምን ምንድን ነኛ ለኢትዮጵያ ሁሉም ሲተባበር ይተባበር እና እንደዛ እያልን መልክ የብሔርተኝነት ትግል አላማውንና አሰራሩን ማወቅ አለብን። ጊዜን መጠቀም አለብን። ለወዳጆቻችን ማር መሆን አለብን። ለጠላቶቻችን ሬት መሆን አለብን። ለሁሉም ግን ማር መሆን የለብን ተልሰን እንዳናል። ፋኖን ስንደግፈው እኮ ምንድን ነው መሰለ ለአንድ ሰው ለሁለት ሰው አይደለም፣ አጠቃላይ የአማራን እስትንፋስ የተነፈሳልን አማራን ነፃ ያወጣል ደካማውንም ጠንካራውንም በሚል እንጂ የግለሰብ አምልኮት አይደለም። ጠላትህ ምንጊዜም ጥሩ ነገር አይናገርም። ስለ ፋኖ ለምሳሌ ዘመነ ካሴ ተማረከ በጥይት ተመታ ምናምን ይልሃል። እንደገና የወሎውን መልክ እንደዚህ ሆኗል። አዎ እንዲህ አይነት ፕሮፓጋንዳዎች አሉ፣ በጠላቶች አካባቢ ላይ ማለት ነው። አንድ ማደነጋገሪያ ነው። ጎንደር አጼ ፋሲል ግንብ አደናገር በር ይባላል። ገባ እና በፕሮፓጋንዳም አደናገር በር ይሰራል። አማራ ህዝብ አንዱ ትልቁ ነገር ምንድን ነው መሰለ፣ በቃ ጥቁር ውሻ ውለድ ተብሎ ተማምሏል። አብይን የሚያምን መንግስት ህዝብ የለም። በቃ አልቋል። ብዙ ጀግኖችን ልጆቻቸውን ከቤት እየወሰደ ገሏል፣ ጨፍጭፏል፣ ምን አድርጓል። የሚወደውን እንስሳ ላምና ከብቶችን እኮ ሳይቀር አቃጥሏል። አማራ ደግሞ ለእንስሳው በጣም ክብር ይሰጣል፣ እንደ ከተማ ሰው አይደል? ኦኬ ይሄ የአፓርታይድ መንግስት ነው። በቃ የኢትዮጵያ መንግስት ነው ብሎ አያምር። ኢትዮጵያ አማራው በተለይ የኢትዮጵያ መንግስት ነው ብሎ አያምር። ያም ትግሬውም ሰምቲንግ እንደዛ። በሌላ በኩል በኢትዮጵያ አንድነት የሚባል ነገር የለም። በመሰረቱ ትግራይ እምልህ ባንዲራው ለራሱ ነው፣ ጳጳሱ የራሱ ነው። ሁሉ ነገሩ ተገንጥሏል። የለም የሌለ ነገር እዚህ አማራ የራሱ ይወጣዋል። አሜሪካን ያለው አሁን ማድረግ ያለበት ምንድን ነው መሰል፣ ደበኛ የሆነ ድብልቅልቅ ያለ ሰላማዊ ሰልፍ ማስደረግ ነበረበት። እውነቱን ለመናገር በአብይ ላይ ያኔ ልክ ይገባል። አሜሪካኖች ያውቃሉ፣ ጀርመኖች ያውቃሉ፣ ሁሉም ያውቃሉ። በነገር አብይ እስራኤልም ታውቃለች። የማይታወቅ ነገር ስልጣን እነማን ናቸው፣ መከላከያውን ማን ያዘው፣ ገንዘቡ በማን እጅ ነው፣ ምንድን ነው የሚደረገው ምናምን። ኦኬ የአየሩን ሁኔታ እንኳ ያውቁታል። ገባ ሌላው ቀርቶ ማለት ነው። ስለዚህ ምንድን ነው ደካማ ስለሆነ ውጭ ያለው ደካማ ነው፣ እርስ በርሱ ነው የሚጓተተው። ገባ ያ ስለሆነ ማስፈራሪያ ምል ሊጠቀም ይችላል። ግን ማስፈራራት አለ። ቁም ነገሩ እሱ ጋር አይደለም። ቁም ነገሩ ትልቁ ነገር ግን ወሳኙ ሜዳ ላይ ያለው ትግል ነው። ሜዳ ላይ ያለው ትግል ፋኖ እያደረገ ያለው ሁኔታ ያኔ ልክ ያስገባዋል። ዩናይትድ ስቴትስ እስከ ስድስት ቀኑ ጦርነት እያደረስ እስራኤልን አታጋትም ነበር በደንብ። ስለዚህ እየጎላ ሲመጣ አሜሪካንም ምልክ ተደራዳሪ ምናምን ምናምን የሚባል ነገር ይመጣል። ምክንያቱም የአማራ ገጽታ በጣም የተበላሸ ነው ባለፉት 40-50 ዓመታቶች። እኛ እኮ የምንታገለው የገጽታ ምልክ የአምባገነኖችን እንትን ብቻ አይደለም፣ ጥርስ መንቀል ብቻ አይደለም። ገጽታችንንም የተበላሸውን ገጽታችንን ከውስጣችን ውስጥ ያሉትን ደግሞ ኦኬ መርዞች ነቅሎ የማውጣት ሁኔታ ነው። አጭበርባሪዎችን ነቅሎ የማውጣት ሁኔታዎች ናቸው። ይሄንን ነው አማራ የሚታገለውን ነፃነቱ ነው። የአሜሪካ ዲፕሎማሲ ምናምን አሜሪካ የሚያደርግ ነው። በእኛ በኩል ዲፕሎማሲ የሚሰራ የለም። ጤና ይስጥልኝ የተከበራችሁ የሂበር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ አንጋፋው ጋዜጠኛ ዜናነህ መኮንን ጋብዘናል። ዜናነህ መኮንን ጤናው መለስ ብሎ ዛሬ ተገናኝተናል። ሰሞኑን እንግዲህ ያው ባለበት የጤና እክል ሳቢያ አልፎ አልፎ እንግዲህ ዲያሊሲሱ በርታ ሲል ጤናው የመስተጓጎል ሁኔታ ይኖራል። ይህን ተከትሎ እንግዲህ አልፎ አልፎ የሚገጥመውን ችግር በተመለከተ ከዚህ ቀደምም ያው የወገኖቹን ድጋፍ የጠየቀበት ሁኔታ አለ። ዛሬም ድረስ እንግዲህ የኩላሊት ንቅለ ተከላ ማግኘት አልቻለም። በዚህ አስቸጋሪ ሁኔታ ውስጥ ሆኖ ደግሞ ዛሬም የወገኖችን ጉዳይ የህዝቡን ጉዳይ መሰረት አድርገን እንድንወያይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብተማ ሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ስጥልኝ ዜናነህ፣ እንደምሰነበትክ? ጤና እንዴት ነው? እንግዲህ ባለፈው ጠንከር ብሎ ነበር። አዎ ምልስ መቼም አላማረረውም እንጂ ከበድ እያለ ለምሳሌ በዚህ 2-3 ቀን እንኳ ከቤት እንኳ መውጣት የቸገርኩበት ሁኔታ ሰዎች አሉ። እና ሐኪሞችም
የኩላሊቱ ንቅለ ተከላካል ተካሄደ በስተቀር ምንም የከበደ እንደሚሄድ ነው የሚነግሩኝ። ያው በዚህ ባለውበት ሁኔታ ነው አሁንም የህዝብ ጉዳይ ሆኖብኝ ነው እንጂ ምን በጣም ያስቸግረኛል። አንድ ቀን ተኛለሁ አንድ ቀን እንቅልፍ አይወስደኝም። በዚህ ሁኔታ ነው ግን እግዚአብሔርን ተስፋ አድርጋለሁ። የእርዳታ ግን ያስፈልገኛል። አሁን እንደማይ ከሆነ ወድጄ አይደለም ገባህ? ብዙ ሰዎች የሚጠይቁኛል። እናንተም አካባቢ ትንሽ ተደራጅተው ምን አድርገው ቢረዱኝ በጣም ደስ ይለኛል። አመሰግናለሁ። ከልብ አመሰግናለሁ። እግዚአብሔር ይማርህ። እንግዲህ አንዳንድ ፍላጎት ያላቸው ሰዎች እንዲሁ ከየአካባቢው ራሳችሁን በማደራጀት ዜናንህን ለማግኘት ፍላጎት ያላቸው ወገኖች ያው ስልኩን እንሰጣለን፣ በቀጥታ አድራሻውን እናስቀምጣለን። ዜናንህን ማግኘት ይቻላል፣ መደገፍ ይቻላል። ከዚህ ቀደም እንግዲህ እንደሚታወቀው የጎፈንድሚ ተሞክሮ ነበር፣ ነገር ግን ከ5000 የዘለለ ድጋፍ ማግኘት አልተቻለም። እንግዲህ ይሄም ዛሬ 2 ዓመት ሊጠጋው ነው። ያ በጊዜው እንግዲህ ትንሽ ለመንቀሳቀሻ ካልሆነ በስተቀር ይሄንን ትልቅ እቅድ ለማሳካት አልተቻለም። ነገር ግን ያው በጊዜው በነበረው ሁኔታ ከዛ በላይ ማግኘት አልተቻለም። እንግዲህ አንዳንድ ጊዜ ልምድም እድልም ይጠይቃል ይመስለኛል። በርካቶች ይቆጫሉ፣ ለምንድን ነው ማንደግፈው፣ እንዴት ነው ዜናነህ ጤናው እንዴት ነው የሚል። በተለይ ደግሞ ባለፈው ሳምንት ያው መታመምንም ከተናገርን በኋላ እንደው ደጋግመው የጠየቁን ወገኖችም አሉና እንደሚያስቡ ተስፋ አደርጋለሁ። እግዚአብሔር ጨርሶ ይማርህ። አሜን። ዜናነህ እንግዲህ ሰሞኑን በተለይ ጎንደር አካባቢ ያሉ የሰብአዊ መብት ጥሰቶች አገዛዙ እንግዲህ በህዝቡ ላይ አነጣጥሮ ጥቃት ጭፍጨፋ ለመፈጸም መራዊ ዳግማዊ መራዊ በጎንደር የተለያዩ አካባቢዎች የተፈጸመበት አለ። የመኖሪያ ቤቶች ማቃጠል፣ ነዋሪዎችን መግደል፣ ወጣቶችን አደባባይ ላይ እያወጡ እያሰሩ ፊታቸው እየደፉ መረሸን እየተለመደ የመጣበት አለ። እንግዲህ ህዝቡን ከፋኖ እንጠላለን በሚል ህዝቡም ፋኖ ነው በሚል ጭፍጨፋዎች እየተፈጸሙ ነው። በዛ ልክ ግን ይሄ ጉዳይ አደባባይ ወጥቶ ተገቢውን ድምጽ መሆን አልተቻለም የሚል ደግሞ ቁጭት ህዝቡም አካባቢ እየተፈጠረ ያለበት አለ። በተለይ እና ሁኔታዎች እንዴት እየተከታተልካቸው ነው? እውነት ነው። እኔም መልህ ዛሬ ራሴ ምድህ አሞኛል። ግን በአማራ ላይ በጎንደር ላይ የሚደረገው ጭፍጨፋ የግዴታ ከነሱ አይብስም በሚል ነው። እኔ በጣም የሚያሳዝን ሁኔታዎች ናቸው። ጎንደር ላይ፣ በአማራ ላይ፣ በአጠቃላይ በጎጃ፣ በወሎ፣ በጎንደር፣ በሸዋ ላይ የሚካሄደው ሁኔታ ጎንደር ወንድ ልጅ እንዳይኖርበት እየተደረገ ያለበት ሁኔታ ነው። ከዛ አካባቢውም የምሰማው አሳዛኝ ነገር ነው። የዘንድሮን ፋሲካ አማራ ክልል አላከበርም ማለት ይቻላል። በተለይ ጎንደር 44ቱ ታቦት ማለት ነው። ጎንደርን ዛሬ ስስን እንግዲህ ከ200 ዓመት በፊት ዋና ከተማ የሆነ በአፍሪካ ውስጥ የመጀመሪያ ከተማ ነው የነበረው። ምልህ ለኢትዮጵያ አንድነት ለኢትዮጵያ ምልህ እኩልነት አንድነት ማለት የፍትህ የበላይነት እና አጼ ቴዎድሮስ የተፈጠሩበት ብዙ ብዙዎቹ ምልህ የተፈጠሩበት ለሃይማኖቱም ለአንድነቱም አስተዋጽኦ ያደረገ ነው። አብይ የሚያደርጋቸው ግፎች ይቅር ለእግዚአብሔር የሚባል አይደለም። አብይ ብቻ አይደለም፣ አገኘው ተሻገር አለ፣ ምልህ ይልቃል ከፋለ የሚባል አለ፣ የጅምላ ጭፍጨፋው ዝናሽ ታያቸው ባለቤቱ አለች፣ ምልህ ሃይማኖት ትዘምራለች። ግን የአገሯ ሰዎች እንደዚህ ሲመቱ መጽሐፍ አስቴርን እንኳ ያላነበበች ናት። ዛሬ አማራ እየሆነ ይቅርታ፣ ዛሬ አማራ እየሆነ ያለው በሁለተኛ ዓለም ጦርነት ልክ ስታሊን እንዳደረገው ነው። ስታሊን ጀርመንን ለመውረር በሚሄድበት ጊዜ ሂትለርን ለማሸነፍ የስታሊን ጦር አይደለም ዋናው ክርስቲያኖች ናቸው የተሰለፉለት። ምክንያቱም ክርስቲያኖች ቤተ ክርስቲያናቸው ተደብድቦ ተዘርፎ ተቃጥሎ ስለነበረ ሂትለርን ካሸነፍን በኋላ የአትሊስት ሃይማኖታችንን ይፈቅድልናል ብለው ነበር። አማራ እንደዛ ነበር ከአብይ ጋር የተሰለፈው፣ አብይ እንደጀመረ ማለት ነው። ሂትለር ካሸነፈ በኋላ ግን እንዳለ ክርስቲያኖችን መልሶ ሊጨፈጨፋቸው አሪ አማራ ምልህ ፖልፖት እንዳደረገው እየተደረገ ያለ ነው። ፖልፖት 1/3 የሀገሩን ህዝብ ምሁራን ኢንተሌክቹዋል ጨርሷል። በአማራው ላይ እየተደረገ ያለው አማራ በየትኛውም አካባቢ ነጋዴዎቹ፣ ባለጸጋዎቹ፣ የተማሩ ሰዎች ሁሉ እየተለቀሙ ሊመቱ ወደሚችልበት ጉዳይ ላይ ነው። ለምሳሌ እነ ጀኔራል ተፈራ ማሞ ሁሉ ገና ምልህ በቅድ ውስጥ ያሉ ናቸው። እነዚህን ለማጥፋት እነ መላኩ ከፍ ያለው ምናምን እነዚህን ሁሉ ምልህ የአማራ በቃ አይን አላቸው የተባሉትን ሰዎች ለማጥፋት የሚደረገው ነው። አርቲስቶች ብለው ምልህ ሌላ ሙያ ላይ ያለ ገና ውጭ ሀገር ሁሉ ምልህ ዘመቻ የሚደረግበት ሁኔታ ነው። ስለዚህ በጣም አሳዛኝ ግፍ እየተካሄደ ስለሆነ በተለይ የህዳር አህዮች የሆኑ አሉ። አገኘው ተሻገር ይልቃል ከፍ ያለ ከፍ ያለ ይልቃል ጎጃሜ ነው፣ አገኘው ተሻገር ጎጃሜ ነው፣ ማን ነው ጎንደሬ ነው። እነዚህ ምልህ በሁለተኛ ዓለም ጦርነት ጊዜ ደንበኛ
ጋዜጠኛ ባንዳ እንደነበሩት አይነት ናቸው ገባህ የነገሩት። ስለዚህ አማራው በጣም እየተጨፈጨፈ ያለበት ነው። የጫነው ትንሽ ወሬ እንኳን ለመድረስ ያልቻለው አዲስ አበባ ትንሽ ነው ስከበቴዎቹ ማታ ማታ ይጨፈራሉ ምን ይደረጋሉ። በሌላ በኩል ደግሞ የቤተ ክርስቲያን ሄዶ መለመኑ ምንም የሚያዋጣ አይደለም። ሌላው አማራ በዚህ ብቻ አይደለም እየተጨቆነና እየተመጣ እየተደበደበ ያለው። ሱዳን በመፈራረስ ላይ ያለችው ሱዳን ቲፒኤልኤፍን ምልክ ኦክሲጅን እየሰጠችው ነው። አብረው እየሰለጠኑ ናቸው። የደቡቡም ኦነግን ምልክ መግቢያና መውጫ እያደረገ ነው። ጅዋር ወደ ኬንያ የተጠጋበት ትልቁ ምክንያቶቹን ካየህ ለሁለት መሰረታዊ ነገር ነው። አንደኛው ለባንክ ዘረፋ ነው፣ ለገንዘብ ዘረፋው ነው። ምክንያቱም የ12ኛ ክፍል የትምህርት ዘረፋ ምልፈተናዎቹን አንደኛ ነው በማሰረቅ የማሰረቅ ወንጀል አለው። ስለዚህ ወደ ደቡብ ምል ሱዳን አካባቢ ላይ የኦነግን ምል ታጣቂዎች በዛ አካባቢ ላይ እንዲሰማሩ ከደቡብ መንግስት ጋር እየሰራ ነው። ኬንያ እንኳ ምል እሺ አትለው። የሰሜን ሱዳኑ ደግሞ ምልክ ወያኔን በደንብ እያሰለጠነ ነው። ወልቃይቶቹንም እንደዚሁ። በዚህ አይነት ሁኔታ ነው። አብይ እኮ ወዳጅ የለውም በነገራችን ላይ ግን ከሁሉም ጋር ተናክሷል። በእርግጥ ምልክ አረንጓዴ ዛፎችን መትከሉ ምን ማድረጉ ከተማ ማሳደግ ጥሩ ነው፣ ይሄ ጥሩ ነው፣ እንደግፈዋለን። ግን ለማን ነው እያደረገ ያለው የሚለው ነው። በሌላ በኩል ወለጋ ላይ ሄደው የሚናገራቸው ንግግሮች ሁሉ ከአንድ ጠቅላይ ሚኒስትር፣ ከአንድ መሪ፣ ከአንድ ሀገር መራለሁ ከሚል የሚጠበቅም አይደለም። ተዋል ይሄ የተለመደው ከሰበርናቸው ምን አደረግናቸው እውነት ቁጭ ብለን እንዋይ ከተባለኩ እንደ አማራ ኦሮሞን ንጻ ያወጣ ይለም አዜ ምንሊክም ብለው አጤ ሀንደርሰን ብዙዎችን ብሔር ብሔረሰቦችን እኮ ንጻ ያወጣው የነገስታቶቹ ናቸው አይደለም እንጂ ኦሮሞ እኮ በገዳ ሲስተም እኮ ጨፍልቋቸው ነበር። ወላይታ የለም፣ ከምባታ የለም፣ ሲዳሞ አርሲ የሚባል ነገር ወይንም ጉራጌ የሚባል ነገር አይኖርም ነበር በታሪክ ላይ እንደው እንከራከር ከተባለ። ግን እነዚህ ሰዎች ሊረዱ የሚችሉም አይመስለኝም። ሌላው እኛን የበደለን የህዳር አህዮች ናቸው። የህዳር አህያ ይሄ ወያኔ ጨፈጠፋቸዋሉ። ዛሬም ድረስ እናገኘው ተሻገር እና ይልቃል ከፍ ያለ ምናምን የሚባሉ በአድኖች በደን የሆኑ እነዚህ ናቸው። ጎጃሜዎች ጎጃምን እያስደበደቡ ነው። ጎንደሬዎች ጎንደሬዎችን እያስደበደቡ ነው። ግን ያም ሆኖ ግን በጎጃምም ጀግኖች አሉ፣ በምልህ በሸዋም በወሎም በሌሎችም አካባቢዎች ነው። ሌላ በኩል ምልህ በፋኖ ላይ የስም ማጥፋት ዘመቻ በጣም ታይ ዜናና ምናልባት እሱ ጋር ከመሄዳችን በፊት እንግዲህ አንተም ደጋግማ አስተዋል በተለይ እስራኤል እንግዲህ ከ30 አመት በላይ ስትኖር አይተዋል እንግዲህ ከሂትለር ከፈጸመው ጭፍጨፋ በኋላ ከዛ በኋላ አገግመው አገር እስከ መፍጠር የደረሱበት አገራቸውን ከማቅናት አልፎ ራሳቸውን ለመከላከል የሄዱበት እርምጃ አለ። 6.5 ሚሊዮን በላይ እንግዲህ አይሁዳውያን የተጨፈጨፉበት ነገር በጊዜው ሁሉም ተባብሮ ነቅቶ አንድ ላይ ሆኖ መቆም ባለመቻሉ ነውና አብይ አህመድ በዚህ ደረጃ እንግዲህ አዲስ አበባ ኢትዮጵያ ይላል ያጨበረብራል። ቀደም ሲል ጀምሮ እንግዲህ ስልጣን ከወጣ ጀምሮ ውስጥ ሲያደርጋቸው የነበሩ ነገሮች ይታወቃሉ። ስልጣን ላይ በወጣ ማግስት አማራና ኦሮሞ በተመለከተ ግንባር ቀደም ሰባኪ የነበረው እሱ ነው። እናቴ አማራ ነች ብሎ እስከ በአደባባይ እስከ መናገር የደረሰበታል። ኖርዌይ እዛ ኖቤል ብለው በሰጡት ሽልማት ላይ እነዚህ ሁሉ ነገሮች ሆነው አዲስ አበባ ላይ ኢትዮጵያ ይጫወታል። ወለጋ ላይ ቀምት ስቴዲየም ሄዶ ያደረገው ንግግር ግልጽ የዘር ማጥፋት ቅስቀሳና እንዲህ አይነት ድርጊት እየፈጸመ ሌላው አማራ አሁን ቀደም ሲል ተክሰዋል የህዳር አህዮች ያልካቸው ብቻ ሳይሆን ከመንግስት መዋቅር ውጪም የአማራ ብልጽግና ከተባለው ውጪም ለዚህ ስርዓት አደግድገው ህይወታችን ይተርፋል ዛሬኛን እንተርፋለን ብለው የሚያስቡ ወገኖች ከዚህ በላይ ሊነቁ አይገባም ወይ? ሌላውስ ኦሮሞስ ሌላውም ህዝብ አማራ ላይ በዚህ ደረጃ አንድ ጠቅላይ ሚኒስትር የተባለ በዚህ ደረጃ የዘር ጥላቻ ቅስቀሳ ሲያደርግ ለሌላውስ ይጠቅማል ወይ? በተለይ ከአይሁዳውያን ጭፍጨፋ ጋር አያይዘ በዚህ ደረጃ ሰው ደረጃ በደረጃ ቤቱ እስኪመጣ እስኪያንኳኳ ድረስ ነው የሚጠብቅ ያለው። ከዚህ ቀደም ወለጋና ሌሎች አካባቢዎች አማራ ሲጨፈጨፍ የለም እኛ መሃል ሀገር ነን እኛ አማራ ክልል የሚመጣ አይደለም ብለው ያሰቡ ወገኖች ዛሬ ከመራው ያልፎ እንግዲህ ጎንደር ቤት ለቤት እየተሄደ የሚፈጸመው ድርጊት በግልጽ እየታየ ያለበት ሂደት አለና ሰው መቼ ነው የሚማረው? መቼ ነው አማራውስ መቼ ነው የሚነቃው? ሌላውስ ይሄ መሪ እርስ በርስ አጫርሶ ስልጣኑን ለማስቀጠል የሚያደርገውን እንቅስቃሴ በቃ ህሊ ላይ ይገባም ወይ? ይኸውልህ ምንድን ነው መሰለ ከሌላው አጠብቅ እስራኤሎች ያ ሁሉ ሲጨፈጨፍ በ2000 ዓመታት በየሄዱበት ብለድ ሌይብል የሚባል ነገር አለ። የደም ክስ አለባቸው። የደም ክሱ ምንድን ነው መሰለ አንዴ ክርስቶስን ሰቅለውታል ይላሉ። አንደኛ መጽሐፍ ቅዱስ ያለማወቅ ነው።
አምላኬ ነው ካልክ በገዛ ፍቃዱ ወጥቷል እንጂ አምላኬ ልትሰቅለው ማንም ሊሰቅለው አይችልም። በዓለም የሰው ልጅ ኃጢአት ነው ራሱን በራሱ መለዙፋኑን ትቶ ከሰማይ ሰማይት ወርዶ የተሰቀለው። ትክክለኛው ኢትዮሎጂም ተማሪ በላ በኩል ምንድነው መሰለ አይሁዳዊ ከማንም አይጠብ ዛሬ ራሱ ባለው በኦክቶበር 7 ላይ እንኳን የአሜሪካ ፕሬዝዳንት ለምርጫ ሲል ነው ለእስራኤል ምለ የጦር መሳሪያ ማዕቀብ የሚያደርግበት ጊዜ ናታንያሁ ትክክለኛው መልስ ነው የሰጠው። እኛ ብቻችንንም ቢሆን እንወጣዋለን ቢሆን ብቻችንን ነበር ነው የሚለው ገባ። እስራኤልን ዩናይትድ ስቴትስ የምትፈልጋት እኮ በእስራኤል ውበት እንጂ አስፈላጊ ስለሆነች ነው እንጂ አሜሪካን ፈልጋት አይደለም። ይህንን ያውቁታል፣ እስራኤሎችን በደንብ ያውቁታል። ስለዚህ አማራ ማድረግ ያለበት በራሱ ላይ ነው። በተለይ ደጋግሜ እንዳልኩት የሰባት ቀኑ ምልክ የስድስት ቀኑ ጦርነት በቂ ነው። በስድስት ቀኑ ጦርነት ድረስ እኮ እስራኤልን የሚደግፋት ማንም አልነበረም። ካሸነፈች በኋላ ነው አረብን ኦኬ። ዛሬ ራሽያንን የምታክል እንደ ቻይናን የሚያክሉ ትልቅ ሀገሮች ሁሉ ለእስራኤል ጠላቶች ናቸው። ምንም ጥርጥር የለውም። እስራኤል ግን ትወጠዋለች። በነገራችን ላይ ግን እኔ ብዙ ጊዜ በድፍረት የምናገረው ነገር አለ። ዓለም ትጠፋለች እንጂ እስራኤላኖች አይጠፉም። ያ ማለት እግዚአብሔር የለም ማለት እግዚአብሔር የገባውን ቃል ኪዳን ኦኬ ይታጠፋል ማለት አለ። ይሄ ማለት ግን እስራኤል አንዳንድ ስህተቶችን እደግፋለሁ ማለት አይደለም። እዚህ ጋር ልዩነት አለ። ገብተዋል። ኦክቶበር 7 ላይ የተካሄደው በጂውሽ ላይ የሚደረጉት ሁኔታዎች ሁሉ ቀላል አይደለም። የሚሰሩት ሆሊውድ ራሱ የሚሰሩት ፊልሞች በሙሉ አንቲሰመቲስቶች ናቸው። ዛሬ ዩኒቨርሲቲዎች ውስጥ በምትመለከትበት ጊዜ በዩናይትድ ስቴትስ ውስጥ አንቲሰመቲዝም ነው ግን አደገኛ የሆነ ሁኔታ እንደሚመጣ ነው። በዩናይትድ ስቴትስ ኮንግረስ ውስጥ ከፍተኛ የሆነ ህግ ይወጣል። ምንም ጥርጥር የሌለው ነው። የዛን ጊዜ ተቆላልፎ ቁጭ ይላል። ኤኒዌይ ወደ እኛ በምንመጣበት ጊዜ ምንድን ነው መሰለ፣ የዋህ ነው የእኛ ህዝብ፣ በጣም የዋህ ነው። ሁሉም ሰው አንድ ነው ብሎ የሚያምን ነው። እኔን ደፋ የሚል እኮ ነው። እኔን ደፋ ብሎ ደፋ ነው። የተማረ ይግደለኝ እኮ የሚል ህዝብ ነው። እኔም አንተም ከዛ የወጣን ህብረተሰቦች ናል። መንግስት ፖለቲካ ግን አጭበርባሪ ነው። የኢትዮጵያ ምልክ የህዝቦች ሁሉ ጠላት መንግስት ነው፣ ህዝብ አይደለም። አየህ፣ ሲያጭበረብሩ ለምሳሌ በነመለስ ጊዜ ምንድን ነው የተደረገ? ብዙ ሰው የማይረዳው ነገር አለ። እሰየን እኮ ሊመታ ሲፈልግ ከመከላከያ አንስቶ ትግራይ ውስጥ ከተተው ኤግዛክትሊ አብይ ለማን አንስቶ ወደ መከላከያ መጣውና አስፈነጠረው። ተመሳሳዮች ናቸው። የሚሰራው ነገር በሙሉ ተመሳሳይ ነው። እሰየን እንዴት እንዳዋረደው፣ እንዴት እንዳሰረው፣ እንዴት እንዳንገላታው የሚረዳው ይረዳል። ለማን እንዴት እንዳደረገው ኦኬ፣ ለማ ቲም ነበር አይደለም የሚባለው የነበረው። ከዛ ሌሎችም ቢሆን የአማራው እሱ እኮ ሙሴ ነው ማለት ደረጃ ድረስ የደረሱ አማሮችን እኮ አጥፍቷቸዋል። ገባ። ስለዚህ ዛሬ ግን ይህንን የተረዳው ፋኖ ወጣቶች ኦኬ፣ ልክ ስታሊን እንዳታለለው ክርስቲያኖችን እኛስ ይበቃናል ብለው ነው የተነሱት። ቲፒኤልኤፍ ደግሞ የደቡብ አፍሪካን ስምምነት ሲያደርግ እኮ በጦርነት ያጣውን አማራን በእንዲህ የሰላም ስምምነት እቀጨዋለሁ፣ እመጠዋለሁ፣ ኦኬ፣ አንገላተዋለሁ የሚል ነው። የሚገርመው ነገር ወልቃይትን ለማግኘት የሚደረገው ጥረት ሁሉ እኮ ከንቱ ነው። ለምን መሰለ? ወልቃይት ጥያቄ እኮ ቲፒኤልኤፍ ብዙ ወንጀል አለበት በራሱ በትግራይ። በትግራይ እኮ በጣም ሊሰነጣጠቅ የሚችል ማህበረሰብ ነው። አንደኛ አክሱም አገው ነው። ወደ ውስጣቸው በምትገባባቸው ጊዜ ብዙዎቹ ያገዎች ናቸው። ገብተዋል። እንዲህ አይነት ነገሮች አሉ። ዛሬ አማራ እንደ ኤርትራ ምልክ መሪ ስለሌለው የሚያሰባስበው ስለሌለው ኦኬ፣ አማራው ላይ ነው ሊጨፍሩበት የሚሞክሩት እንጂ ኤርትራ ላይ አይሞክሯት የሚችል ነገር ያውቋታላ፣ ቅጣቷል። ስለዚህ በአማራው ላይ ሊሾሙልን የሚፈልጉት ኦኬ፣ ትግራይን ከፈለጋችሁ ነው ትግራይ አማራን ይወዳል ብሎ የሚያምን ካለ በተለየ ትግራይ ፖለቲካ እሱ ራሱ አማራ ነው በፍጹም። ይህንን ማሰብ ያለብን ይመስለኛል። ስለዚህ አማራ ማሰብ ያለበት በራሱ ነው የኔ ወንድም እንጂ ሌሎቹ ኦሮሞቹ ወይ ምናምኖች አይደለም። እነ ጀዋር እኮ የተከተሉት እኮ የነመለስን ፖሊስ ነው የተከተሉት አይደለም እንዴ? እንደመጣ ምንድን ያደረግ ቴሌቪዥን እንደከፈተ ከጎንደር ቅማንትን ከጎጃም አገውን እያለ የከፋፍልልህ የነበረ ነው። እሱም በአቅሙ ሌላ አንተ ያነሳው ነገር አማራነትማ በአንድ በጎናችን አለን ይላሉ እኮ አብይም ሆነ ጀዋር። ግን አንድ ነገር ልንገር፣ ለኢትዮጵያ በጣም ክፉ ነገር እያደረጉ ያሉት ክልሶች ናቸው። ይህ የተካል በጣም የሚገርመኝ ነገር ይሄ ነው። አንድ ጥናት እናደርጋለን። በትግራይና በኤርትራ መካከል ማን ነው ምልክ እንዲባሉ የሚያደርጋቸው በምትልበት ጊዜ ከሁለቱ የተወለዱ ናቸው። በአማራውና በኦሮሞ ላይ በምትመለከትበት ጊዜ ከሁለቱ የተወለዱ ናቸው። የሚገርም ነገር የትግራይ አክቲቪስቶች እንኳ ከኦሮሞ ጋር ምል ሊደንሱ የሚፈልጉት አማራና ኦሮሞን እኮ በምትመለከትበት የትግራይ ቁጥር ሶስት አራተኛው የሚ
የሚሆነው በሁለቱ ነው ገባ ኖርዌይ ተማሪ ሆኜ የማይቻለው ኃይለኞቹ የሆኑ ጸረ አማራዎቹ ኦኬ ከአማራ የተወለዱት ናቸው ኦኬ ስዊድን አጥንተነዋል ሌሎችም አካባቢ ማን ነው በምትልበት ጊዜ ሙሉዎቹ አይደሉም ማለት ይችላል አይደሉም በሙሉ ሳይሆን ግን ብዙዎቹ እንደዛ አይነት ነገር ይላቸው ገባ ይሄ የተካለሰው ምልክ ጋሞ አንድ ግሮዲያ አንድ ግሮዲ ይሆነ ጥሩም የሰሩ ሰዎች እንዳሉ ሁሉ ነጸጋይ ገብረመድን አማራም ኦሮሞም ነው ግን ጥሩ ሰርቷል እነጥላውን ገሰሰ አማራም ኦሮሞም ናቸው ጥሩ ይሰራሉ ያሁኑ ትውልድ ግን በጣም እየተበላሸ የሄደባቸው መንገዶች አሉ ስለዚህ አማራ ሊያዋጣው የሚችለው መንገድ ነው በራሱ በሁለት ግሩ ሲቆም ብቻ እኔ እውነቴን ነው አማራ ወደ ላይ ከፍ ሲል ፋኖ በሚያሸነፈበት ጊዜ አብዛኛው ሰው አማራ ነኝ እንደሚላል ተራጥረ ኦኬ የጎንደር ማህበር አንድ ሰሞን አሜሪካን ሀገር ነበር በዘናጠኝና ድምጹ ምኑ በጣም እና ብዙ ሰው ማለት አንተውንም ጎንደር ነኝ እኔም ጎንደር ነኝ ይል ነበር በየህዝብ እንደዛ አይነት ነገር ታሸናፊው ጋር የሚደንስ ነው አረ ያለው ጣላተን በትክክለኛ ማውቅ ጣላተ ጋራ አብሮ አለመደነስ እነዚህ የሚወሩት ሁሉ የዜና ማሰራጫ ትክክል እንዳልሆኑ ወገኖቻችን አማሮቹ አማሮችን ማዳን አለባቸው ይሄንን ነው ኦኬ ዘመነ ካሴን ዛሬ እኮ ስሙን የሚያጠፉት ምን የሚያደርጉት እኮ በጣም የሚገርም ነገር ዘመነ ካሴ እኮ መኖር አቅቶት ነው በቃ አትኖርም ተብሎ ገባ እስክንድርም ዘ ሴም ቲንግ አዲስ አበባ ላይ መኖር አትችልም ተብሎ አይደለም እነዚህ ሰዎች ምን ያድርጉ በውስጥ ያለውን ችግራችንን ራሳችንን እንፈታለን የሚያሳፍረኝ ነገር ግን ኦኬ ቲፒኤልኤፎች የቅራኔ አያያዝ ያውቁበት ኦሮሞዎች የቅራኔ አያያዝ ያውቁበት ኦኬ ዘሶኮል እኔ እንኳን አማራ ናቸው ለማለት አይደለም አማርኛ ተናጋሪ የሆኑ ደንባሮች አሉ እነዚህ በስክክለኛ የማጋለጥ በሶሻል ሚዲያ ላይ ደግሞ በተለይ ኦኬ አማራው ሲዘለፍ ሲሰደድ ምንድነው የሚያደርጉት ሌሎቹ ለስክስታ ለቁንጅና ለምናምን አይደለም ንገሯቸው በስክክለኛ ንገሯቸው ሶሻል ሚዲያውን እናንተም ተቆጣጣው ኦኬ ህዝብ ነው እየሞተ ህዝብ ነው እየተገደለ እነና ኡሰናይ እኮ መልቀንጠኛ ነው ኑሮ የኑሮ ወጣት 27 አመት ወጣት ነው በነገራችን ላይ በደምብ ለእናቱ አንድ ነው በቅርብ የሚያቆስ ሰዎች ነው ደውሎ የሚያጫውቱ ገብቷል ከሞቱም በኋላ እኮ ስማቸውን ለማጥፋት ይፈልጋል አባቱ ትግሬ እናቱ ኦሮሞ ምናምን ምናምን በመጀመሪያ ደረጃ ወሎ ይሄደው እነሱን ወያኔን ለመዋጋት ነው ይሄደው እንዴ አይነት ሁኔታ የስም ማጥፋት ዘመቻውን እንኳን እንዴት መቋቋም እንዳለበት እኛ ትልቁ ጠላታችን እነዚህ የሄዳራ ህዮች ይሆኑ አሉ ኦኬ በአድን የሚባሉ በእነሱ መታለል ያለብን የለም ወለፊት ስነጀናል ተፈራ ማሙን ሁሉ እነመላኩ ከፈያል በጣም የታወቀ እንትነው የሂሳብ ሰው ነው እሱንም አይን ያላቸው ሰዎች ለማጥፋት ሙከራ እየተደረገ ነው አይደረግም ማለት እና ተባብሩንት ግን አብያን እንዴት ተሳሳተው ነገር አለ አማራ ሰማይ ዝቅ ብድር ከፍ ብትል ለሱ አይገዛለት እነሱ ለማን ልቡ ሸፍቷል አማራ ማለት ነጻነት ማለት ነው የመጀመሪያ ደረጃ አማራ ነጻ ወጣ ማለት ነው ለባርነትም ይሄ አፓርታይድ ስርዓት ነው በቃ ጃባይ ወዲ አማዶ እኮ የኔ ወንድም ክርስቶስ ካልክ እንኳን ይሸቅላል እግዚአብሔር መስገን ነው ይባል ከቋንቋ እንኳን ልዩነት አለ አብይ ይሄንን ያውቃል ማለት ነው ስለዚህ ዝናች ታያቸው ከቻልሽ ምልሽ የናውሰናይን ሬሳ ያገሪ ሰው ነው ያንድ ሰፈር ሰዎች ናቸው ወደ ለለናቱ ቢሰጥ ምልሽ በጣም ጥሩ ነው ስሪ ትሞቻለሽ አንቺ ምን ምድም የሚልሽ በመሰረቱ ኦኬ እና በነሱ መካከል ሆነሽ አያቶችሽ የሰሩትን ስራ እንኳን ደግሞ ለመስራት ሞክር ቢያንስ የወንድማችንን የልጃችንን ሬሳ ሊመለስ በተለይ ያማሮቱ አንዱ የሸዋ ነው አንዱ የጎንደር ሰው ነው ይሄንን ብታደርጊ ላንቺም ጥሩ ነው ዝም ብሎ መዘመር ነው እና አንድ ምልሽ ነገር ምንድን ነው ለዝናሽ ታያቸው የተራራው ስብከትን በደንብ ለተራቡ ለተጠሙ ነው የሚለክቱ ስለዘመር ክርስቶስ ስላልሽ ይቀበልሻል ማለት ነው ይህንን ወቄ ከአንቺ በላይ 44 ታቦት የወጣ ሰው የለም ኦኬ ይህንን ነው ምንመክረው ግን ጎንደር እንደዚህ እንደተጨፈጨፈ ባህር ዳር እንዲህ እንደተጨፈጨፈ አማሮች እንደዚህ እንደተጨፈጨፉ ሌላው ወቀሳ ያለኝ ደግሞ ዲያስፖራ አሁን ጎንደሮቹ በጣም እያማረሩ ነው እውነታቸውን ገንዘብ ለመሰብሰብ ግን አንደኛ ነው ኦኬ ሲሞቱ ሲሰቃዩ ምን ያደርጉ ግን ኤንወይ እኔ ፋኖ ተወደደም ተጠላ ራሱ ነፃ ይወጣል ትልቁ ነገር ይሄ ለራሱ ነው የሚታገል የአማራ ህዝብ ለራሱ ነው የሚታገል ነፃ ይወጣል ነፃ መሬቶች እንትን ይደረጋሉ ዛሬ ከ50 ለቃነት 100 ጓድ ሆኗል ከ100 ሻምበል ከሻምበል ሻለቃ ከዛ ብርጌድ የሆነ ነው ትልቅ ደረጃ ላይ እየደረሱ ያለው ጥሩ መሪዎች አሉት እውነቱን ለመናገር የሸዋም ጎበዝ የሆኑ መሪዎች አሉት ከጎንደር አሉት ከጎጃምም አሉ እና እንደው አንዳንድ ሰዎችን ስም አውጥታችሁ በአዲስ ኢትዮጵያ በምትባል ለፕሮፓጋንዳ ስልት አዲስ ኢትዮጵያ በእኛ መረጫ አማራ ናት
እኮ ኢትዮጵያን መታፈርስ ናት። ሁልጊዜ እኮ የኦሮሞ ጥያቄ ነው የሚባለው አይደል? የኦሮሞ ጥያቄ ማለት ኢትዮጵያን ማፍረስ፣ የኦሮሞ ጥያቄ ማለት አማራን እኮ መግደል ነው፣ የኦሮሞ ጥያቄ ማለት ኦርቶዶክስን መበጣጠስ ነው። እና በመጨረሻ ራሱ ኦሮሞ አንድ አይሆንም። እውነቱን ለመናገር ዛሬ ወለጋ ላይ ተሰበሰበው ወለጋ ከሲዳሞ ካርሲ ከምኑ ጋር አንድ አይደለም፣ አማራው ነው አንድ ያደረገው። እውነተኛ ታሪክ ሲመጣ እኮ ኢትዮጵያ ነገስታቶቹ ባይኖሩ ኖሮ እኮ ኢትዮጵያ እንዳትሆንም። አሮጌ ቡትቶ እኮ በጥበብ ሰፍተው ነው እኮ እችን ኢትዮጵያን የፈጠሯት። አዲስ አበባ ጥሩ ነው ማለማቱን ምናምን ተቃውሞ የለንም። ኦኬ የልማቱ ጉዳይ ቤተ መንግስትም ይመስበት፣ ግን የህግ የበላይነት ይኖር ነው። አብይ ለመንግን ይገዛል አይደለም እንዴ? አብይ እኮ መጀመሪያ ላይ ከደገፉት አንዱ የመጀመሪያው ሰነ ማለት ይችላል። ኦኬ እስራኤል ሀገር መጥቶ ሲናገር ስላደመጡ ጥሩ ንግግር ይችላል። እውነቱን ለመናገር አንዳንዴ አሁን እንደውም ስልጣን ከያዘ በኋላ ነው የሚዝራብደው። ይህንን ለምንድን ነው እንትን ይሞታል እኮ ለልጆቻቸው ለምን አያስቡላቸውም? ልጆቻቸው ይኖራሉ ወይ? የማን ቤት ፈርሶ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ አገኘው ተሻገር ከነ ዘመዶቹ ጎንደር ላይ ይኖራል ማለት ነው። ይልቃል ከፍ ያለ ጎጃምን እንደዛ ደም እያሳፋሰስ ያንተ ዘሮችም ወይም አንተ ትኖራለህ ማለት አይደለም። ጎጃምን እንዴት እንደምታሰቃየው ብታቅ ኖሩ አሽከር ነው። አውሮፕላን ላይ ተቀምጦ እንኳ አቤት አቤት ምን ልታዘዝ ምናምን እንዲኮ ነው። ያው እንግዲህ አሁን ይልቃል ወርዶ ደግሞ አረጋ ከበደ የሚባል ሾማል እንግዲህ አብይ ስልጣን ከያዘ በኋላ እንኳ ዘመዶች ናቸው፣ ዘመዳሞች ናቸው፣ ዘመዳሞች ናቸው። ከአምስት በላይ የአማራ ክልል ፕሬዚዳንት የተለዋወጠበት አለ። ዞሮ ዞሮ እንግዲህ በተለይ በውጭ ሀገር የሚደረገው እንቅስቃሴን በተመለከተ አሁን በጎንደር አካባቢ የሚፈጸመው ጭፍጨፋ፣ በተለያዩ ደረጃዎች የሚፈጸሙ ሰብአዊ መብቶችን በጋራ ከመቃወም በጋራ ከማውገዝ ይልቅ አሁንም መጓተቱ ያለበት ሂደት አለ። ፋኖ ወደ አንድ ለመምጣት የሚያደርጋቸውን ጥረቶች ለማደናቀፍ፣ ውዥንብር ለመፍጠር እንዲሁ መጓተቶች ተጠናክረው እንዲቀጥሉ ፍላጎት አለ እና እንደውም አንዳንድ ጊዜ ስንት ኃይል ነው ያለው እዚህ ዲያስፖራ ውስጥ? በአንድ በኩል የብልጽግናን ፍላጎት በአንድም ሆነ በሌላ መንገድ ለማሳካት ነው እንግዲህ አማራ ቀና እንዳይል ራሱን ተከላክሎ ውጤታማ እንዳይሆን የሚጎትቱ በግልጽ እየታዩ ነው። በሌላ በኩል ደግሞ አማራ የሚፈለገው ቦታ እንዲደርስም የበኩላቸውን አስተዋጽኦ ያደርጓሉና እንደሚታወቀው ግን በአጠቃላይ በተለይ በአማራ ሕዝብ ላይ ጦርነት ከተከፈተ በኋላ በዲያስፖራ ያለው እንቅስቃሴ እዚህ ግባ የሚባል የተጠናከረ ውጤታማ ዲፕሎማሲያዊ ተጽዕኖ መፍጠር አልተቻለም እና ከዚህ ችግር እንዴት መውጣት ይቻላል? ከዚህ መጓተት ለምን መሰለህ ወሳኙ እዛው ሜዳ ላይ ነው ያለው። እኔ ጥሩ ምሳሌ ነው የምለው ምንድነው የአማራ ትግል ወልቃይትና ራያ ነው። ለሰላሳ ለአርባ ዓመት ገትሮ የያዘው የወልቃይት ሴት፣ የወልቃይት ወጣት፣ የወልቃይት አሮጊቶች፣ ሽማግሌዎች ናቸው። ወልቃይት በእውነት ልዩ ወልዷል። እውነቱን ለመናገር በእነ አብይ የተደረገው ሁኔታ በሌሎችም ብአዴን የፈጠራቸው ተንኮሎች፣ ሴራዎች እነሱን ሁሉ በጣጥሶ ነው ለዛሬው አማራ፣ ለጎንደር፣ ለአጠቃላይ አማራ ወልቃይት ምሳሌ ሆነ። ለዚህ ነው ስለ ወልቃይት ውጭ ሀገር ያላችሁ ሰዎች እንደው ስትናገሩ ተጠንቀቁ ምለው ወልቃይት ያለበትን መከራ በደንብ ስለማቅ ከነ ኮሎኔል ደመቀ የሚያደርጉት መስዋዕትነት ቀላል አይደለም። ማንም ሳይጀምረው መተኮስ ማንም ሳይጀምር ለኦሮሞ ያስተማረው ኮሎኔል ደመቀ ነው። መግደል ከጀመረ በኋላ ነው እነ ጅዋር ለካስ እንደሚደረጋል ብለው የተነሱት። ይህንን ማወቅ አለብን። ታሪክ እንደዛ ነው። ጎንደር የከፈለ መስዋዕት ቀላል ከድሮም ጀምሮ ኮከብ ይሆን። እኔ የእኛ ትልቁ ችግራችን በተለይ በዲያስፖራው አካባቢ ላይ ብዙ ሰው አይተዋወቅም። አርበኞች በሚባልበት ጊዜ እኮ ጎንደሬዎችን ምናልባት ከአንተ የተሻለ ከሌሎች የተሻለ እኔ በደንብ አውቀዋለሁ እና ብዙ የመፍረክረክ ሁኔታ አሉ። በጣም ጠንካራ የሆኑ ሰዎች አሉ። በጣም የተማሩ ሰዎች ሜዲካል ዶክተር ምናምን ሁሉ አሉ። አማራ በጣም የተማረ ሰው አይላል፣ ግን ሁለት ሆነው ሶስት ይወራል። ገና ፕሮፌሰር አስራት እኮ የአማራን ድርጅት ሲመሰረቱት ልጅ ሆኜ እኔ ምልህ በጎንደር በጎጃም በምናምን በሸዋ ሽማግሌ የሆንኩባቸው ሁኔታዎች አሉ። ለዛሬው ምልህ ጥሩ አይደለም። ብዙም አውቀው ታሪኮች አሉ አባ፣ ምክንያቱም ጠላትን ላይ ይጠቀምበት ነው። ያን ሁሉ በጣጥስናል። አማራው እኮ አማራ ነኝ ብሎ እስኪያምን ደረጃ ድረስ የተከፈለው መስዋዕትነት የእኔ ወንድም ቀላል አይደለም። አርቀውናል፣ የተለያየ ስም ሰጥተውናል። ኦኬ የማህበራዊ ህይወታችን እንዳይኖር ተደርጓል። በተለይ ኢሳት የሚባሉት ግንቦት ሰባት የሚባሉት ኦኬ፣ ብዙዎች እኮ የቅርብ ወዳጆቼ ናል አይደለም። ጎንደሬው ራሱ ግንቦት ሰባት አሽከር ሆነ፣ ጎጃሜው እዛ ጎሎ ሆነ፣ አብሮ አደጎች የሁሉ ሳይቀር እኮ ተለያይተናል፣ በአማራ ጥያቄ ላይ ማለት ግን ደስ የሚለኝ ነገር ፕሮፌሰር አስራት አላዩትም እንጂ ኦኬ፣ ዛሬ አማራ እዚህ ደረጃ ላይ ከፕሮፌሰር መስፍን ወዳጄ ጋር እኮ በአማራ ነው የተለያየ ከብዙዎቹ ጋር። እንድሪያስ እሸቴ ምን አደረገኝ? እንዳውም እኮ ቤተሰቦቼ ናቸው፣ ግን በአማራ ምክንያት እንጂ አክስቱ ልጅ በጣም ጓደኛ ይናል ቤተሰቦች ገባ። ግን የዚህ የአማራ ጉዳይ ነው ከመጀመሪያው ገና አለም በቃኝ እስካለው በነበርኩበት ደረጃ የአፓ አስመትቶታል ሜሶን አስመትቶታል በምልበት ጊዜ ሁሉ እኮ የሜሶንም የዛኛውም የአፓውም ጠላት ሆኑ በሙሉ። ግን ዛሬ
እግዚአብሔር ይመስገን አማራ ነኝ ብሎ በማመኑ ሁሉ ደስ ይለኛል። እስራኤል ሀገር ላለፉ 30 አመታት ምልህ አማራ እንዲያርጎን ብቻኛ ሆኜ ነበር። ገባ ረባካቹ እናንተ ማማሮች ናችሁ ኦሮሞ ማለት ኦሮምኛ አማራ ማለት እያልኩ ነው። ገባ ገና ሀተ ብሎ አዋራውን አራግፈን እዚህ ደረጃ ላይ ደረሰው። አማራ ነኝ ብሎ ማመኑ ራሱ ለኔ ትልቅ ደረጃ ነው። ከዛ በኋላ አማራ ምን አጋጠመው? በአማራ ስም ደግሞ ገብቶ የሚነግደው ገብቷል። እና እንዲህ አይነት ሁኔታዎች ስትመለከት ሁሉም የትግሉ ደረጃዎች አሉት። እኔ ተወደደም ተጠላም ብሔርተኝነት ነው የሚያሸንፈው። ይደነግጣል ሰዎች፣ ግን እኔ ልምዱ አለኝ። እስራኤሎች በብሔርተኝነት ነው የተመቱት፣ በብሔርተኝነት ነው ያሸነፉት። ፍልስጤሞች በብሔርተኝነት ነው ሊያሸነፉ የሚችሉት። ሌላ ምንም ነገር የለም፣ ቴክኒካል ነው። እነሱ ችግር የለን አይለባቸው። ኩርዲሾችን አየርላንዶችን በምትወስድበት ጊዜ ኦኬ። ድሮም እኮ እኛ በጣሊያን ጦርነት ጊዜ እኮ ብሔርተኝነት ነበረ። በብሔርተኝነት ነው ያሸነፍ ነው። ይህንን እኮ ምሁሩ የማይገባው ተማርኩ የሚለው እኮ የማይገባው ይህንን ነው። አዚት ኢትዮጵያ ከኛ የተሻለ የገነባት የለም። ማሞጥ ሞት ነው። አረንጓዴ ቢጫ ቀይ ምናምን፣ እኛ አረንጓዴ ቢጫ ቀይን እኮ የሰማይ ሰንደቅ ዓላማ የማርያም መቀነት ምናምን ምናሽ ሞነሞነ እኮ እኛ የኖህ ምናምን እያል አይደለም። ኢትዮጵያን በሚባልበት ጊዜ ግን እየገደለን እያስገደለን ከሄደ ግን አይደለም። አብይና መሰሎቹ የሜዳ አህዮቹ የህዳር አህዮቹ እየገደሉን ነው። እኔ አብይ ጎንደሬን ገሎ ጎጃሜን ገሎ ምን አድርጎ በስልጣን ላይ ይቆያል ብዬ ግን አላምንም። አይሆንም። ነገ ሊከተል የሚችለው ኤግዛክትሊ ፍልስጤም ውስጥ እንደተደረገ ፍልስጤሞች እንደሚያደርጉት አፈንድቶ መፈንዳት ይጀመር። ምክንያቱም በልተኸው ተቀደስ ነው የሚባለው። እስካሁን የጎዳን ምንድን ነው? ግራን ሲመታ ቀኝን ሰጥ እየተባለ ነው። እኔ ድል ይሄ ሊሆን አይችልም። አንድ ጊዜ ሚሽነሪ ደብረ ታቦር ገባሉ። ግራን ሲመታ ቀኝ መታው ምናምን ትብሎ ጎንደሬ ሰምቶ ኋላ ያው ነጠላቸውን እንትን እያደረገ ወደ ቤታቸው እንዴት ነው አየዋ እንዴት ነው ሲላል፣ አረ ኦሪት ማረኝ ግራን ሲመጣ ቀኝ መጣ እየተባለ እኮ የሚያስደበድበን መጣላል። ኦርቶዶክስ ምን እንደሆነ እንኳ የሚያውቁ አይመስለኝ። በክርስቶስን በአምላክነት ከማመን በስተቀር ካልቸሩ አይሁዳዊ ነው። አንዳንድ ሰዎች ጋር ተጋጭተናል በእንደዚህ አይነት። እውነታው ግን ይሄ አቃፊ ነው። ከገዳ ሲስተም አቃፊነት ይልቅ መጽሐፍ ቅዱስ አቃፊ ነው። የመጽሐፍ ቅዱስ ሰው ነው። ይህን ግን አልቀበል ብሎ እንደ ፍርሃት የሚታየ ከሆነ ግን በልቶ መቀደስ ነው። ምንም ጥርጥር የለው። ነፍስህን የሚገልህ እግዚአብሔር ብቻ። ስጋ ግን ነገም ትሞታል። ተኖረውና ተሞተው ይላል ያገሬ ሰው። የኢኮኖሚ የለንበትም፣ ከትምህርት ቤት የለንበትም፣ ከጤና የለንበትም። አዲስ አበባ እንዳትገቡ ተብለናል። አውርቶ ቀር አይደለም። ቀይ ባህር ኤርትራ እንዋጋለን። ሲሄድና ተዋጋ ዋኝበት አለው አማራው። ከሶማሌ ማንም አይዋጋለን። እኛ አሁንም ቢሆን አማራው ከኤርትራም ሆነ ከሶማሌ ጋር ጦርነት የሚባል ነገር ጠላቶቻችንን በትክክለኛ እናውቃቸዋለን። የመጀመሪያ አራት አብይ ብዙ ድል ተሰጥቶት እነ ይልቃል ከፋለ እነ ማነው ስማቸው ያገኘው ተሻገር ተዋቸው ሜዳ ላይ ተንከራተው የሚቀሩ ነው። እና ዝናሽ ታያቸው፣ ወይዘሮ ዝናሽ እባክሽን ሟች ነሽ። የወንድማችን የልጃችንን ናውሰልና የሬሳ ለወላጆቹ ይሰጥ አድርግልን። ይህን ነው የምንጠይቀው። ከልብ አመሰግናለሁ ዜናነህ። ሌላው እንግዲህ የፋኖን እንቅስቃሴ በተለይ ያው አስቸኳይ ጊዜ አዋጁ ከታወጀ በኋላ ሁለተኛው በተለይ ለአራት ወር በተጨማሪ ሲያራዝሙ አንዱ ምክንያት እንግዲህ አማራን እርስ በርስ እናዋጋለን የሚል ሚሊሻና አድማ ብተና ብለው ያደራጁት ኃይል ነው። አሁን ይሄ ኃይል ደግሞ ደረጃ በደረጃ እየፈረሰ ያለበት ሂደት አለ። የታሰበውን ያህል ሙሉ ለሙሉ አማራን እርስ በርስ ማዋጋት አልቻሉም። በርካታ የሚሊሻና በተለይ አድማ ብተና አባላት ወጣቶች እያወቁ እየተረዱ አማራን ለማስጨፍጨፍ የመጣ ስርዓት አናገለግልም፣ የትኛውም ገንዘብ ይሰጠን፣ በባንዳነት ተሰልፈን ህዝባችንን አንወጋም ያሉ በተለያየ አቅጣጫ እንግዲህ ከነትጥቃቸው እየተቀላቀሉ ያለበት አለ። ዛሬም ድረስ ደግሞ የቀረ ከጠላት ጋር የተሰለፈ ቁጥሩ ቀላል የማይባል ኃይል ያለበት ሂደት አለ። እነዚህን ደግሞ አሁን ከሚሊሻዎችም ደግሞ የተወሰኑትን በፋኖ ስም አደራጅተን ፋኖ ህዝቡን አጠቃ፣ ፋኖ ህዝቡን ዘረፈ፣ ፋኖ ጉዳት ደረሰበት፣ ፋኖ ተማረከ እያሉ ድራማ እየሰሩ ደግሞ በቀጣዮቹ ወራት ተጨማሪ ጥቃትና ጭፍጨፋ ለማድረግ በፋኖ ስም የተለያዩ ክፍፍሎችን ለመፍጠር እንቅስቃሴ የተጀመረበት አለ። ይሄም በበላይነት እንዲመራ እንግዲህ ተመስገን ጥሩ ነው የሚባለው የአማራ ህዝብ ጠላቶች መካከል ግንባር ቀደምትነት የአብይ ቀኝ እጅ በመሆን እያገለገለ የሚገኝ ግለሰብ ሰፊ ስራ እየሰራ ያለበት እንቅስቃሴ አለ። አሁን ባለው ተጨባጭ ሁኔታ ውስጥ የፋኖን እንቅስቃሴ በዚህ መንገድ ማዳከም ይቻልበት እድል አለ ወይ? ለምን መሰለህ ጠላቶች ምንጊዜም ጥሩ ነገር አይናገርም። ስለ ፋኖ ለምሳሌ ዘመነ ካሴ የተማረከ በጥይት ተመታ ምናምን ይልሃል። እንደገና የወሎውን መልክ እንደዚህ ሆኗል። አዎ እንዲህ አይነት ፕሮፓጋንዳዎች አሉ፣ በጠላቶች አካባቢ ላይ ማለት ነው። አንድ ማደነጋገሪያ ነው። ጎንደር አጼ ፋሲል ግንብ አደናገር በር የሚባላል ገባ እና በፕሮፓጋንዳ ማደናገር በር ይሰራል። አማራ ህዝብ አንዱ ትልቁ ነገር ምንድን ነው መሰለህ፣ በቃ ጥቁር ውሻ ውለድ ተብሎ ተማምሏል። አብይን የሚያምን
ህዝብ ይል ተቃልቋል። ብዙ ጀግኖችን ልጆቻቸውን ከቤት እየወሰደ ገልሏል፣ ጨፍጭፏል፣ ምን አድርጓል። የሚወደውን እንሰሳ ላምና ከብቶችን እኮ ሳይቀር አቃጥሏል። አማራ ደግሞ ለእንሰሳው በጣም ክብር ይሸታል እንደ ከተማ ሰው አይደል? ኦኬ። አማራ ለዛፎቹ፣ አማራ ለሰብሉ ከፍተኛ የሆነ ክምሩ ሁሉ ተቃጥሎበታል፣ ተዘርፎበታል። በቃው ይሄ የአፓርታይድ መንግስት ነው። በቃ የኢትዮጵያ መንግስት ነው ብሎ አያምር። ኢትዮጵያ አማራው በተለይ የኢትዮጵያ መንግስት ነው ብሎ አያምር። ያም ትግሬውም ሰምቲንግ እንደዛ። በሌላ በኩል በኢትዮጵያ አንድነት የሚባል ነገር የለም። በመሰረቱ ትግራይ እምልህ ባንዲራው ለራሱ ነው፣ ጳጳሱ የራሱ ነው፣ ሁሉ ነገሩ ተገንጥሏል። የለም የሌለ ነገር። ለዚህ አማራ የራሱ ይወጣዋል። ሰፊ መሬት አለው፣ ሰፊ ውሃ አለው፣ ነፃነት ጉልበት አለው፣ መዋጋት ይችላል፣ ሃይማኖት አለው። ማንንም እኮ አይጠይቅም። አማራ ከማንም ሃይማኖት አይጠይቅም፣ እስላምም ክርስቲያንም። በቃ ፔሬ ቋንቋ አለው፣ ከማንም አይጠይቅ። ገብተዋል። እና ሌሎችን ግዛት አለው፣ የስፋት ግዛት አለ። እኔ አንዳንዴ የምመክረው ምንድን ነው፣ በተለይ ቅማንትና አገው ለሆኑ ሰዎች ሊያዋጣቸው የሚችለው ምልክ፣ ቅማንቱም ከዛው ከጎንደሬው ጋር፣ አገዎችም ከጎጃሜው ጋር ወደ ትግራይ በምትሄድበት ጊዜ አገው ይበዛል፣ የትግራይ አገዎች ይበዛል። ወደ ታሪክ ከሄደ የትግራይ አገው እኮ ለትግራይ ነው የሚቆም። ኤርትራ ስትመለከት ወደ 9 ብሔረሰቦች አሉ አይደለም? ያው ለኤርትራዊነት እዚህ ቅማንቶች የሚሆነ አንደኛ፣ ቅማንቶቹ በጣም የሚሳሳቱበት ሁኔታ ገርመኛል። አብረን እንዳላደግ ነው። ኦኬ። የእስራኤል አምላክ የሚሉ ሰዎች እኮ ናቸው። መጀመሪያ እስራኤላዊ ሆነው ከቤተ እስራኤል ጋር ውምልህ ወደ እስራኤል ሀገር ለመምጣት አስበው አልተሳካላቸውም። መሟላት ያለባቸው ነገሮች አላም። ከዛ በኋላ ደግሞ ኦኬ ወደ ግብፅ ነን አሉ፣ አልተሳካል። ግን ጥሩ ጎንደር ኦኬ፣ በሃይማኖታቸው ኦርቶዶክሶች ናቸው። ማንም እንትን ያደረጋቸው የለም እንዴ። እና በቄለሽ በጣም የምትታወቀው እኮ ቅማንቴ ናት እኮ አይደለም? ኧረ ተው ጎበዝ፣ እንዴ ነው ማን ነው? በማን ጊዜ ነው የተከፋፈለ ይህንን ነገር? ወያኔን ያመጣ ይህንን ነገር አይደለም? ጎንደር አበቄለሽ የኔ አካሌ ምናምን የሚባሉ ሁሉ ግጥም ሁሉ የተገጠመላቸው ነው። ወይዘሮ አበቄለሽ በጣም የታወቁ ሴት ናቸው፣ ጠጅ ነጋዴ ናቸው፣ እናቃቸዋለን። ሲሞቱ ለቤተ ክርስቲያን ውስጥ ነው ኃጢአታቸውን ሁሉ ተናዘው ምንም ማአት የሚታወቁ አንድ በጣም ወዳጄ ፕሮፌሰር የሆነ ጎንደሬ መለስ ለማመን የሚያቅተኝ ወደዛ ሄዷል ምናምን የሚባለው ኦኬ፣ ግድ የለም ተሆን አብደውም ሰዎች ሊሄዱ ይችላሉ፣ ግን አያዋጣቸው። አጼ ቴዎድሮስ ቅማንቴ ነው ምናምን ምናምን ኦኬ፣ ቅማንቴ ሆነ። ቤተ እስራኤልም ውጭ ጎ ቤተ እስራኤል ነው ይላል። በነገራችን ላይ ይሄ ክሌም የማድረግ ሁኔታ አዲስ ነገር አለ። የኪን ኦፍ ሼባን ስንመለከት የመኖች እኔ እኛ ነው ይላሉ፣ እኛ እኛ ነው እንላለን። ምንም ያጣ ፕሮፌሰር ኤፍሬምን ጠይቄያቸው ይሄ እኮ የሚያጣላ አይደለም አሉ ራሳቸው። ኢትዮጵያዊ ናቸው፣ የመናዊ ናቸው፣ ልዩ ናቸው። የሚያጣላ አይደለም እንዲህ አይነት ሁኔታዎቹ። አጤ ቴድሮስ ግን በደብዳቤው ላይ ሲጽፋቸው የነበሩት ለቪክቶሪያ ላይ ስንመለከተው ኦኬ ራሱን የሰለሞን ዳይነስቲ ያድርገው። በመሰረቱ አርበኞቹ ምኖቹ እንዳለ አማሩ ናቸው። በተለይ ጋይንቲዎች ናቸው። ኦኬ ከአምሳ ጋንንት አንድ ጋይንት የተባሉበት ኦኬ እነ ገብርዬ የታወቀው ገብርዬ ጋይንቲ አማራ ብዙ ብዙ ጀነራሎችን ስንመለከት ያ አይደለም። አጼ ቴዎድሮስ እንደገና ቢነሳ ምን ለኢትዮጵያ ነው። እንዳውም እሱ ከዛም አልፎ ከአንድ አካባቢ ላይ አልፎ ኦኬ የኢምፓየርን ምንድነው ኦቶማን ኢምፓየርን ለመዋጋት እኮ ኢየሩሳሌም አርባ ርቢ ይረበሻል ኢየሩሳሌም የተባሉ ለሱ ነው። ቀድሞ ሞቶ ነው እንጂ ኢየሩሳሌም መቶ ሊዋጋ ነበር። በጣም ሃይማኖት ሪሊጂየስ የነበረ ሰው ነገራችን ላይ ለቤተ ክርስቲያኖች አምስት ሰው ምል እንዲቀድስ ምን እንዲያደርግ ሰርቶ እንዲበላ ምናምን ብዙ ነገር ያደረገ እና አጼ ቴዎድሮስን አታኮስሱት፣ የታሪክ ሰዎችን አታኮስሱት። ስለዚህ ነው በአማራ ትግል ውስጥ ሚኒሊክም በሉ ቴዎድሮስም በሉ ኦኬ ሌሎች አታስገቡ። አማራ ከፕሮፌሰር አስራት ነው የሚጀምሩ ያልኩበት ምክንያት ብዙ የሚያከራክሩ ነገሮች ስላሉ፣ ግን ድርሻችንን እንውሰድ ካልን አትችሉን በእርግጠኛነት መናገር እችላለሁ። አጼ ቴዎድሮስ እንደ አማራ አስቦ እንደ አማራ ተወልዶ እንደ አማራ ነው የሞተው። እሱ ግን ቅማንትን ለማሳነስ አማራንትን ለማድረግ አገውን አልነበረም። ይህ አይደለም ታሪክ። የአጼ ቴዎድሮስ እኮ ቅንነት የሚታየው ከዛ አልፎ አጼ ማን ነው ህፃኑን ልጅ ሚኒሊክ እንዳይገደል ያደረገው እሱ እኮ ነው። አይደለም እንዴ? በእውነት እግዚአብሔር ሲረዳል አጼ ሚኒሊክን አለመግደሉ። አጼ ሚኒሊክ ባይገደሉ ኖሮ እኮ የኢትዮጵያ መመስረቱን በጣም አስቸጋሪ ሊሆን እንደሚችል የታሪክ ሰዎችም ይናገራል። ሚኒሊክ እኮ እስከሞተበት ደረጃ ድረስ እኮ ቴዎድሮስ ይሙት እያለ ነው ይምል የነበረው ማለት እዚህ ከዛም ያለፈ ነው። እነዛ ሰዎች ትልልቅ ጭንቅላት የነበራቸው ናቸው። ግን እነዛ ሰዎች ኮሌጅ እንትን ገብተው አይደለም ዩኒቨርሲቲ ገብተውም አይደለም። በክርስትና ትምህርት ክርስቶሎጂ ላይ አንድ ትልቅ ነገር አለ። ክርስቶስ ወታደር የለውም፣ ዩኒቨርሲቲ አልጨረሰም፣ ማስተርስ የለውም፣ ፒኤችዲ የለውም። ያለምንም ጦር ግን እስከ ዛሬ ደረጃ ድረስ ዓለምን ምልህ ያጥለቀለቀው ሀሳቢ እሱ ነው። እንዲህ አይነት የተፈጥሮ አለ። ሼክስፒር ዩኒቨርሲቲ አልጨረሰም፣ አልተማ
ጋር አልገባም ግን ሼክስፒርን የሚያክል ደራሲ የለም እንዴ ያን ያሰበን እንዴስ ነው ኦኬ ሰው በሰውነታችን ልንኖርበት የምንችለው የሰባዊነት ጉዳይ ነው ኢትዮጵያዊ በነገራችን ላይ ማን መሪ ይሁን ብትሉት ብትጠይቁ ከኔ ጀምሮ ልክ እንደ ግሩም የእግር ኳስ ተጫዋች አውሮፓ እንደገዝተው እንደሚያጫውቱት ከውጭ ግሩም የሆነ አገር የሚያስተዳድር ተገዝቶለት ቢመጣ ደስተው አይችልም እውነቴን ልንገርህ ኢትዮጵያዊ አሁን የሚፈልገው ፍትህ የሚያበላው የሚያጠጣው እና እኔ ኦሮሞ በመሆን አጽድቅህም ኦሮሞ በመሆንህም ኩነኔ ያስገባ አማራ በመሆን ትግሬ በመሆንህም ዘ ሴም ቲንግ እንደዛ ነገር ኩነኔ የሚከት ግን አንተ በብሔር ላይ ተሸጉጠህ ሌላውን ስትገለው ወለጋ የልማት ምናምን ወለጋ የደም መሬት ነው ወደፊት ወለጋ እንዴት እንደሚሆን ታውቃላችሁ ልንገራችሁ ወለጋ ልክ 6 ሚሊዮን አይሁዳዊ ተጨፍጭፈው አሹዊዝ ፖላንድ ውስጥ እንደሚከበረው በየአመቱ ቪዲዮዎች በአለም ላይ ልጆች የሚሄደው አይተውታል ኦኬ ወደፊት ሰላም በምንሆንበት ጊዜ እንደ አሹዊዝ ወለጋ ላይ ተገብቶ የሚታይና የሚንተንብለው ሙዚየም ይቋቋምበት ማይካድራ ወለጋ እነዚህና ሌሎችም አካባቢዎች ላይ የሚፈጠርበት የሚታገል ተወደደ ተጠላ ፋኖ ግን አማራን አንገት ቀና አድርጓል አስደርጓል ይታገላል እስከ መጨረሻው ደረጃ ዛሬ የኦሮሞ ጀነራሎች እኮ ቤታቸው አድሮ እውነት ነው ዛሬ ለሊስ ሲደጡ ያደሩ እኮ ማታ ለሊስ ለሊት እኮ ግራቸው ሲቃጥል ሲሉ ያድሩ አያዋጣችሁ ገንዘብ እየዘረፈ ይሄዳል ዳህነኝ እኔ የኦሮሞ አባት መሆን የታወቀልኝ ሲል የነበረው እኮ ቀሲስ 6 ሚሊዮን አሜሪካን ዶላር ነው የሰረቀው እነ ጅዋር ጋር ጅዋር እጅ አለበት ከኋላ የተሰማሩት ገንዘብ በመዝረፍ የተሰማሩት አማራን በመጨፍጨፍ ነው አያዋጣም ኬንያን መደበቂያ አይሆንም በነገራችን ላይ ግን ኤግዛክትሊ እስራኤሎች እንዳደረጉት ላቲን አሜሪካን ገብተው ነው እያንዳንዱ የሂትለር ወታደሮችን ኦኬ ነፍሰ ገዳዮችን ተከታትሎ ያጠፏቸው እና ሚስተር ኤክማን የሚያደርገውን በሙሉ እንከታተለዋለን እናውቃለን ሞት የማይቀር ነው ግን የቁም መሞት አማራ አይፈልግም ከጎንደር ላይ የሚደረገውን ሁኔታ በተለይ ዲያስፖራው በደንብ ብታከብሩ ጥሩ ነው በየቤተ ክርስቲያኑ ብዙ የጎንደሬዎች አላችሁ አይደለም የቤተ ክርስቲያኑ ስለሞቱት ሻማ አብሩላቸው ጸሎት አድርጉላቸው ፍታት እንዲህ ባይገኙም ፍታት አድርጉላቸው አየህና አቡነ ዜና ማርቆስ እና አቡነ አምልህም ትነበሩ ጥሩ ጥሩ አባቶች ጎንደሬዎች ነበሯቸው ሞቱ መልከጸዲቅ ኦኬ ዛሬ ግን ምን አይነት ነው ያላችሁ እና ፈረንጅ ሀገር ቤተ ክርስቲያን ስላቋቋማችሁ ምን ስላደረጋችሁ መጽድቁ መሰላችሁ አይደለም ለወገኖቻችሁ ነው ክርስቶስ እኮ ከሰማይ ሰማይት መጥቶ ኦኬ ዙፋኑን ጥሎ እንትን ያደረገው ለወገኖቹ ለወገናችሁ ቁም የእስራኤል አምላክ ማለት ብቻ አይደለም የእስራኤል አምላክ ስማ ትክክለኛው ክርስትና የሚካሄደው በአይሁዳውያን ዘንድ ነው ወገኖችን ከተለያየ ከራሽያን ብለው ከኢትዮጵያ ከምናምን የሚሰበስበው በመጽሐፍ ቅዱስ ላይ ያለው የተራራው ስብከት በስነ ስርዓት የተደረገው እስራኤል ሀገር ውስጥ ያየሁት በእስራኤል ዘንድ ነው እና ለወገንህ የማትቆም ለተጨቆነ ለተበደለ የማትቆም ክርስትና ስለዘመርሽ ምን ስላደረግሽ ምንም የሚሰማ እግዚአብሔር የለም በመጀመሪያ ደረጃ ሶሻል ጀስቲስ ነው ማህበራዊ ፍትህ ነው ክርስትናን በትክክለኛ ላወቀው ሰው ሶሻል ጀስቲስ ማርያም እኮ ስትጸልይ የነበረው ለወገኖቿ ነው በሮማን ኤምፓየር ዘመዶቿ እየተጨፈጨፉ ማርያም አንተን ልትማልድህ አይደለም ማርያም ክብርት ናት ለወገኖቿ ነው ከዛ አርያን ነመጽሐፍ አስቴርን እና የለም እኛ ሀገር ምን መሰለ ትራዲሽን ባህላዊ የሆነ እምነት ነው ያለን እንጂ መጽሐፍ ቅዱስን በደንብ የተረዳ ነው አይደለም ቤተ ክህነቶችን በደንብ ስሩ ኦኬ ዛሬ በቤተ ክህነት ላይ የሚደረገው እኔ ከጉጃም የመጡትን ሰውዬ ከሀገር እንዳያወጡ አደረጓቸው አይደለም ወደ ደቡብ አፍሪካ ሌሎችም መበታተን አይ እሱ ምናልባት ሳሳተ መረጃ ነው ያው ራሳቸው መግለጫ አውጥተዋል ጉዞ እንዲሰረዝ የፈለኩት እኔ ብለዋል ግን ትልቁ ችግር ምንድነው በኦርቶዶክስ ላይ ያነጣጠረ ጥቃት እየተፈጸመው በአማራ ላይ ያነጣጠረ ጥቃት እየተፈጸመው ምንም ጥርጥር የለውም ይሄ በተጨባጭ ያለ ኦርቶዶክስም እንግዲህ በርካታ በሚሊዮን የሚቆጠሩ ከ10 እንግዲህ በ10 ሚሊዮን የሚቆጠር ተከታይ ያላት ቤተክርስቲያን ነች ዛሬም ግን የጥቃት ኢላማ የሆነችበትና ተባብሮ አማኙ በጋራ ድምጹ እንዳያሰማ የተደረገበት አመራሩን የተቆጣጠረው ኃይል ደግሞ ግማሹ በስርዓቱ ጫና ውስጥ ያለበት ጫና ውስጥ ያለበትም ግማሹም ያጎበደደ ያለበት እንቅስቃሴ አለ በውጭ ሀገር ያሉት ቤተክርስቲያናትን በተመለከተ ተመሳሳይ ነው እንግዲህ ፖለቲካ ውስጥ አንገባም ይባላል አልፎ አልፎ በአንዳንድ የተቃውሞ እንቅስቃሴዎች ውስጥ አደባባይ ወጥቶ ለህዝባቸው ለቤተክርስቲያን ድምጽ ለመሆን ይሞክራሉ ባለው ደረጃ ግን በዛ ልክ ግን አረ በቃ ይሄ ሁሉ ግፍ ይሄ ሁሉ ደም እየፈሰሰ እንደ አቡነ ሉቃስ ድምጻቸውን ለማሰማት ይሞክሩ አባቶች የሉምና በዚህ ረገድ እንደው በተለይ ፖለቲካና
አምነት ውስጥ አታገናኙ ፖለቲካ ውስጥ አንገባ የሚባለው ነገርስ የሚያዋጣ ነው ህዝብ በዚህ ደረጃ እየተጨፈጨፈ አለ ምን መሰለ በመጀመሪያ ደረጃ ፖለቲካ ሃይማኖት ነው ሃይማኖት ፖለቲካ ነው ሃይማኖት ስለማስ ነው መታሰው ስለሰማይ ቤት ብቻ አይደለም ስለተጨቆኑ ስለተበደሉ ነው የተራሱ ከተበቂ ነው ኦኬ ክርስቲያን እና ፖለቲክስ ላይ ስትማር ክርስትናና የፖለቲካ እንትኖቹ ውስጥ የተራራው ስብከት ነው ለተራበ ፍትላጣ ነው ኦሪጅንም በተለ ፍትላጣ ነው የመጀመሪያ ሙሴ ያንን ህዝብ እንዲያወጣው ያደረገው ከፈርዖን የነሳነት ጉዳይ ነው አየህ የግል ፍርሃታቸው ነው አንደኛ የኛ እኮ ችግራችን ምን መሰለ ስለምልኩ እኔ በጣም ማከብራቸው ሰዎች አሉ አቡነ ዜና ማርቆስ እና አቡነ መልከ ጼዴቅ በጣም የሞቱ አቡነ ሉቃስ እነዚህ ትልቁ ጎንደሬዎች ምልህ የሚከፍሉት መስዋዕትነት ቀላል አይደለም ገባ ከድሮም ጀምሮ ማለት ነው ምክንያቱም ሃይማኖቱ ምናምን ይሄ በላባዩ ምልክ በጉቦ በመናምን ጳጳስ ሆና ሁሉን ቶ ዛሬ ትልቆቹ ሞተዋል የአሜሪካ ነገር እኮ ትልቁ የነበረው ፖለቲከኛ አልነበረም አማራው የሃይማኖት ሰዎች ነበሩ አይገጥሩ ያዙት እነሱ ሞቱ የእድሜ ጉዳይ ሆኖ ማለት ነው ኮሚትመንት አላቸው በጎንደሬዎችና በትግሬዎች መካከል ልዩነቱን ልንገር የሃይማኖት ልዩነት ብዙ ሰው ማቀው አይ ጎንደሬዎቹ የእምነት የንጽህነት ጉዳይ አለ ንጽህና የሚባል ነገር አለ አንደኛ አቋቋም የምትማረው ምን መታረገው ጎንደር ማለት ነው ሃይማኖታቸው ለረጅም ጊዜ የከፈሉበት መስዋዕትነት ስለሆነ መጠበቅ ይፈልጋሉ እና ቡነ መልከ ጼዴቅ ሲሉኝ የነበረው ይሄንን ነገር በጣም የሚገርም ነገር ስልክ በተደዋወልን ቁጥር የመጨረሻ ማረጋቸው ለሀገር ያብቃ የሚል ነገር በጣም የሚያሳዝን እንትን ነበረ ሞቱ የእድሜ ጉዳይ ነው ግን በንጽህና ነው የሞቱ በነገራችን ላይ አብይ አይደለም ያስታረቃቸው ያችንም እንደው ጥሩን ስለምናቀው ነው ቀድሞም ሊታረቁ ነበር የቀድሞም ሊታረቁ ብለው በአንዳንድ ሁኔታዎች ነው ቴክኒካሊ ሳቦታጅ ተደረገ ነው መታረቅ ይፈልጉ ነበር ሽማግሌዎችም ደግሞ ሀገራቸው ገብተው መቀበል ይፈልጋሉ የኢትዮጵያን ኦርቶዶክስ ግን አንድ መሆኑን ይፈልጋሉ ለምሳሌ መልክ ጎንደሬዎቹ ቤተክርስቲያን እዚህ ሊገዙ ነበር እኔ ነኝ ያስቆምኳቸው ግድ የላቸው ይሄ ነገር ትክክል አይደለም ምክንያቱም እናንተ ቤተክርስቲያን ከገዛችሁ የኢትዮጵያ ኦርቶዶክስ ከማፍላት ቀራለች ለዚህ ያለብንን መከራ ችለን እንለፈው ብዬ ከካናዳ መጥተው አማክረው ይመናቸው ይሄ ነገር እንዳይገዛም ካደረጉት ዋናው ሰው ነኝ ማለት ይችላል የኢትዮጵያ ኦርቶዶክስ እንዳትከፋፈል ማለት ምክንያቱም ኦርቶዶክስ የሀገር አንድነት ምልክት ናት ብዙ ቴክኒካሊ የማንግባባው ነገር ቢኖር ይችላል ግን የኢትዮጵያ ኦርቶዶክስ ለኢትዮጵያ በጣም ባለውለታ ትክክለኛ ሰዎች ከያዟት ደግሞ እምልህ ጥሩ አስተማሪዎች ያሉበት ነው በመንፈስ በስጋ በማንነታቸው የሚያሳዩበት ሁኔታዎች እና እኔ አሜሪካን ሀገርም ሆነ አውሮፓም ያሉት የቤተ ክርስቲያኖች እንደ ሽማግሌዎቹ ቢሆኑ ደስ ይለኛል የሀገሬ ሰዎች ናቸው እርስ በሳቸው ግን ይህን ያህልም አይደሉም እያሳዝናል ግን እየተሻሻለ ይመጣል የሚሉ ሁኔታዎች አሉ እኔ አሜሪካን ሀገር ገዳም ተገዛ ምናምን ለኢትዮጵያ ምንም የሚበጃት ነገር የለም አረብ ሀገር ተገዛ ምናምን እንደው ምልክ እነዚሁም መለክሶቹ ቄሶቹ ምናምን እዛው ይተዳደሩበታል እንጂ ለኢትዮጵያ የሚጠቅማል በመሰረቱ እዛው ላሉት ለበኩል ወጣቶቹ ደግሞ የቋንቋም ልዩነት አለባቸው ከዛ ተመልሰው ኢትዮጵያ ውስጥ ሊሆኑ የማይችሉም ፊደል ቢያስተምሯቸው ጥሩ ነው አሁን አያለውኝ በእንግሊዝኛ ነው የሚቀደሱት ጥሩ ነው ግን አማርኛውን አይርሱ ብዙዎቹ አማርኛ ረስተዋል ትግሬዎችን ስትመለከት የትግሬ ልጅ ትግርኛ ይናገራል የአማራ ልጅ ግን እንግሊዝኛ ነው የሚናገር ብዙ የተሳሳት ናቸው ነገሮች አሉ እንደዛ አይነት ነገር አቡነ ሉቃስ ግን የሚደነቁ የሚከበሩ በእውነት አባት ናቸው ስሟቸው አሜሪካንም ሀገር ለመግባት ምናምን ብዙ ጣጣዎች እንዳሉ አውቃለሁ በተለይ አንዳንድ የሚነግዱ ሰዎች እንዳሉ ይህንን በድፍረት መነገር አለ በተረፈ አብይ የሚያደርጋቸው ወንጀሎች ሁሉ ያው ተከምረውለታል አንድ አባባል አለ በሃይማኖት የሰው ልጅ ለምንድን ነው እድሜው ምለይ 70-80-90 የሆነው ሲባል የመጽሐፍ ቅዱስ አንጻመን ነው ሊቃውንቶችም እንደሚናገሩት የሰው ልጅ እድሜው በጨመረ ቁጥር ኃጢአቱ ስለሚበዛ ለሱ ተብሎ ነው እድሜው ያጠረ የሚል አለ በዚህ በመጽሐፍ ቅዱስ አተረጓጎ ብላ አብይ በተቀመጠ ቁጥር ኃጢአቱ በጣም እየበዛ የሚመጣ መሰለኝ ንስሐ ቢገባ ጥሩ ነው ንስሐ ማለት ደግሞ ደግ ነው ማድረግ ይሞክር ለልጆቹም ያስብል ለቤተሰቡም ያስብላል ባለቤቱ ግን ተመልሳ ጎንደር ማህበረሰብ ይቀበላታል ማለት አለ እንደ አብይ እንደ መለስ ሚስት ማለት አታስገድሉት ያንን ሲቁም ነገር ስሩ ስለዘመራችሁ ምን ስላደረጋችሁ አይደለም መወለድም አይደለም በመወለድ እበትል ይወልዳል ይላል እናት ይላለች መወለድ ብቻ ሳይሆን ማደግም አለብን ሌላው ዜና ነህ እንግዲህ በተለይ አዲስ አበባ ሆኖ ያው ፈርተው ለማስፈራራት የሚሞክሩት አለ በውጭ ሀገር የሚደረጉች እንኳን እርስ በርስ መጓተት ባለበት ሁኔታ ውስጥ አልፎ አልፎ ድምጻቸውን ለማሰማት የሚሞክሩ ወገኖችን ለማሸማቀቅ ዲያስፖራውን አንገት ለማስደፋት በሚል ያው ከዚህ ቀደም እንመለስም ከዛም በኋላ ተሞክሮ ያልተሳካውን አዲስ አበባ ሆኖ አሜሪካ ያሉ አገራችንን የሚበጠብጡ ወንጀለኞች
ቻሉና አሳልፋችሁ ስጡን ብሎ የፌደራል ፖሊስ ኮሚሽን ኮሚሽነር የተባለው እንግዲህ የኦሮሞ ብሔር ተወላጆች ናቸው ያገሪቱን ጓናውና የጸጥታ ተቋም እንዲቆጣጠሩ የተደረጉት ያብይና ጓደኞቹን ዘረኛ አጀንዳ የሚያስፈጽሙ ተመርጠው ሁሉም የጸጥታ ኃይሎች ውስጥ በከፍተኛ ኃላፊነት ዋናውን ቁልፍ ቦታ እንዲይዙ ተደርጎ ያው አብይ እንግዲህ ወለጋ ላይ ሄዶ የተናገረው ለማስፈጸም ነው እየተንቀሳቀሱ ያሉትና ወንጀለኞችን ስጡን በሚል አገራችን እየበጠበጡ ነው የሚል ከአሜሪካ አምባሳደር ጋር ውይይት ተደርጓል። አሜሪካ አምባሳደር እንግዲህ የነበቴ ውርጌሳን ግድያ ጨምሮ ያለውን ሁኔታ በተመለከተ ምርመራው ለምን ይቋረጣል የሚል ጥያቄ አቀርበዋል። ያው አብይና ጓደኞቹ እንዳስገደሉ የሚያሳዩ መረጃዎች መውጣት ሊጀምሩ ሲሉ ነው ምርመራው እንዲቋረጥ የተደረገው። ሰብአዊ መብት ኮሚሽኑ ይሄን አጋልጧል። በሌላ በኩል አቡነ ሉቃስንም በሌሉበት ፍተኛ ተብሎ ትላንት በአገዛዙ ፍርድ ቤት ብይን ተሰጥቷል። እንግዲህ የሚቀጥለው ደግሞ ተከታታይ ፍርድ ነው። እነዚህና ሌሎችን ጉዳዮች አገናኝተ አዲስ አበባ ሆኖ አሜሪካ ያሉ አገራችንን በጠብጦ አሳልፋችሁ ስጡን የሚለውን ቅስቀሳ ያሁን ባለው ተጨባጭ ሁኔታ ከዚህ ቀደም ተመክሮ ያልተሳካ ነገር በውጪ ያለውን የተቃውሞ ቅስቀሳ አንገት ለማስደፋት ዋጋ ይኖራል ወይ? የወደቀ የሞተ ያለ ስርዓት በዚህ ደረጃ እንደው ተመሳሳይ ከዚህ ቀደም ተመክሮ ያልተሳካ ማስፈራሪያ ማውጣት ያስፈልገው ለምንድን ነው? ኤብለም መሰለፍ አሜሪካን ያለው አሁን ማደግ ያለበት ምንድነው መሰለደ በእኛ የሆነ ድብልቅልቅ ያለ ሰላማዊ ሰልፍ ማስተደረግ ነበር። እነሱ ለምንናቅ ባብይ ላይ ያኔ ልክ ይገባል። አሜሪካኖች ያቃሉ፣ ጀርመኖች ያቃሉ፣ ሁሉም ያቃሉ። በነገራችን አብይ እስራኤልም ታቃል። የማይታወቅ ነገር ስልጣን እና ማናቸው መከላከያውን ማናያዘው ገንዘቡ በማን እጅ ነው ምንድነው የሚደረገው ምናምን ኦኬ። ያየሩን ሁኔታ እንኳን ያውቁታል ገባ ሌላው ቀርቶ ማለት ነው። ስለዚህ ምንድነው ደካማ ስለሆነ ውጭ ያለው ደካማ ነው እርስ በርሱ ነው የሚጓተተው ገባ። ያ ስለሆነ ማስፈራሪያ ምን ሊጠቀም ይችላል? ግን ማስፈራራት አለ። ቁም ነገሩ እሱ ጋር አይደለም። ቁም ነገሩ ትልቁ ነገር ግን ወሳኙ ሜዳ ላይ ያለው ትግል ነው። ሜዳ ላይ ያለው ትግል ፋኖ እያደረገ ያለው ሁኔታ ያኔ ልክ ያስገባዋል። ዩናይትድ ስቴትስ እስከ ስድስት ቀኑ ጦርነት ያደረስ እስራኤልን አታጋትም ነበር በደንብ። ስለዚህ እየጎላ ሲመጣ አሜሪካንም ምልክ ተደራዳሪ ምናምን ምናምን የሚባል ነገር ይመጣል። ምክንያቱም የአማራ ገጽታ በጣም የተበላሸ ነው ባለፉት 40-50 ዓመታቶች ሰው ይበላል እስከ መባል ደረጃ ድረስ ደርሶ ፈረንጅም እኮ እያመንበት እናትኖች አሉ። እኛ እኮ የምንታገለው የገጽታ ምልክ የአምባገነኖችን እንትን ብቻ አይደለም፣ ጥርስ መንቀል ብቻ አይደለም። ገጽታችንንም የተበላሸውን ገጽታችንን ከውስጣችን ውስጥ ያሉትን ደግሞ መርዞች ነቅሎ የማውጣት ሁኔታ ነው። አጭበርባሪዎችን ነቅሎ የማውጣት ሁኔታዎች ናቸው። ይሄንን ነው አማራ የሚታገለው ለነጻነቱ ነው። ቶ የአሜሪካ ዲፕሎማሲ ምናምን ቶ አሜሪካ የሚያደርግ ነው። በእኛ በኩል ዲፕሎማሲ የሚሰራ የለም። ቲፒኤልኤፍ አለው፣ ሱዳንን ይዟል፣ ሰሜን ሱዳንን፣ ደቡብ ሱዳንንም አሁን ይዟል። ከአብይ እጅ ወጥቷል፣ ገብተዋል። ኬንያ ናት ትንሽ የማትቀበላቸው፣ ያንም ትንሽ ሲቪላይዝድ የሆኑ ሶሳይቲዎች ናቸው። ኦኬ፣ ሌሎች ነጮቹም ደግሞ ይህ እንትን ያደረጓቸው ነው። ገባ? በወንድም በሴትም ግንኙነት በጣም ብዙ ብልጠቶች አሉ። እንዴት እንደሚበልጥ እኮ ለማስረዳት ይገርማል። አሁን ትግራይ ውስጥ ቤተ እስራኤል የለም ተብሎ አሁን ደግሞ አዲስ ቤተ እስራኤል አለ ብለው እኮ የሚጫወት ጨዋታ ራሱ እኔ አፕሪሼት አደርጋቸዋለሁ። የሚገርም ነገር ነው። የትግራይ ኤምባሲ ተቋቁሞ እኮ ሲረዳ የነበረው ትግራይ ሆኖ ዝቅ ብሎ ከአንድ ገበሬ ጋር አምባሳደሩ ቁጭ ብሎ አድሮ አምሽቶ በልቶ ጠጥቶ ሀብዚ ሀብዚ ተባብለው ምናምን ይኛ አይደለም። ይኮፈሳል። ለምን አንሸነፍም? በደንብ ነው እኮ ምንሽ መሸነፍ ያለን። ኦኬ። እና በሜሶን ትግሎች ውስጥ እኮ ኦሮሞ ወደ ላይ ሲወጣ እነመራራ ማለት ነው የወለጋን የተቆጣጠረው በወጣትነት እሱ ነበር እኮ። ሌላው ግን ዝም ብሎ ነበር የሚያጨበጭበ ነበር። አማራ ነኝ በያፓን ቢሆን እኮ ትግሬዎች ነበሩ። ከዛ በኋላም ያው ቲፒኤልኤፍ እስኪመሰረት ደረጃ ድረስ ማለት ነው። እና ወደኋላ አንድ አባባል አለ፣ እናትህ ሞተች ያሉታል፣ ቆይ ከአያቴ ጀምሬ ላልቅሳል አለ። እኛ ወደኋላ ተመልሰን ውድቀታችን በደንብ ማጥናት፣ በጣም ውድቀታችን መጠናት አለ። ያ ሁሉ ጦር የደርግ ጦር ኦኬ እንደዛ ሲፈረካከስ እኮ ተመልሶ ሊጠገን ያልችላበትን ምክንያት እኮ ማን ነው በትክክል የሚያውቀው? ነው ረጅም ዓመታት ይችዋል። ኦኬ ቲፒኤልኤፍ ተመልሶ መጣ አይደለም እንዴ? እንደሚመለስም ማቅ ነበር። የደርጉ ለምን አልተመለሰም? ለምን የሀፓዎች አልተመለሱም? ሌሎችም በምትልበት ጊዜ እንዲህ አይነት ልዩነቶች አሉ። ዛሬ ፋኖ ግን የሚጭለው እርሾ ቀላል እርሾ አይደለም። ለትውልድ ነው እየታገለ ፋኖ። ማድረግ ያለባቸው ምንድን ነው? በውስጣቸው ምንም አይነት ነገር ሰርጎ ገብ እንዳይገባ የመጀመሪያው ይህንን ስራ መስራት አለባቸው። ኦኬ የገዛ ወገኑን አስገዳድ በደንብ መቅጣት መቻል አለባቸው። ሻቢያም እየቀጣ ነው፣ ቲፒኤልኤፍም እየቀጣ ነው። አደገኛ ቅጣት ነው የሚቀጡት። በነገራቸው የራሳቸው ሰው ሆኖ አሳልፎ የሚሰጣቸውን የሚቀጡት ቅጣት እንዲቀላል እንዳይበት ሌላውንም ይቀጡታል።
እና ለጨካኝ ጨካኝ መሆን አለበት በልመና አይደለም። ቲፒኤልኤፍ እና ሻቢያኮ በምንም አይነት የሃይማኖት እንትን ፖለቲካ ውስጥ አይከቱ። እስካሁን ደረጃ ድረስ ሃይማኖቱ ለፖለቲካ ይታዘዛል እንጂ ኦኬ የተገላቢጦሽ አይደለም። እኛ ጋር ሃይማኖቱ ይደባደቃል፣ ጥንቁልና ይገባል፣ ምናምን ይገባል። ኦኬ ትናናቃለህ። አይ እንደዛ አይነት መጀመሪያ ክብራችንን ማስጠበቅ ይችላል። አጼ ሄዶስ እንዳደረገው የኢትዮጵያ አንድነት አይደለም ራሱ በልክ ክብር ነው የተነሳው። ይሄንን ነው ማወቅ ማለት ክብርን ሳታስጠብቅ ለኢትዮጵያ አንድነት ምናምን ምንድን ነኛ ለኢትዮጵያ ሁሉም ሲተባበር ይተባበር እና እንደዛ እያልን በልክ የብሔርተኝነት ትግል አላማውንና አሰራሩን ማወቅ አለብን። ጊዜን መጠቀም አለብን። ለወዳጆቻችን ማር መሆን አለብን። ለጠላቶቻችን ሬት መሆን አለብን። ለሁሉም ግን ማር መሆን የለብን ተልሰን እንዳናድግ። ሁሉ አማራችን ገበያ ታውጧት ይላል አማራ እና ሰው ይወደናል ብለን አይደለም እናደርገው። የኛ ኢንትረስታችን ምንድን ነው? ጎላችን ምንድን ነው? መለስ ምንድን ነው ያለው? እኛ እኮ የእኛን አላማ የሚያራመድ ሰው ካለ ዘበኛም ቢሆን ሚኒስትር እናደርጋለን ብለን እውነቱ ነው። ተማሩ፣ ለዓላማህ ነው። የእሱ ፒኤችዲ ዶክትሬት ምናምን ዋጋ የለውም። ለዓላማህን ቅረጽና ዓላማህን የሚያስፈጽሙ ሰዎች ነው ማድረግ ያለን። ፋኖን ስንደግፈው እኮ ምንድን ነው መሰለህ፣ ለአንድ ሰው ለሁለት ሰው አይደለም፣ አጠቃላይ የአማራን እስትንፋስ የተነፈሳልን አማራን ነፃ ያወጣል ደካማውንም ጠንካራውንም በሚል እንጂ የግለሰብ አምልኮት አይደለም። አማራ እንዲነሳሳ የእስክንድር ወይም የማነው እንትን አይደለም እኮ ዋናው እኮ የበደዱ ነው ያስነስ የዘመነ ካሴ ምናምን የተወሰኑ ሰዎች አለ። ላለፉት 30-40 ዓመታት እኮ ተቀጥቅጧል። ዛሬም እኮ ሰው ገለው ብልት የሚቆርጡ ሰዎች የሞተ ሰው ብልት የሚቆርጡ ሰዎች ናቸው። አይደለም እንዴ አይን የሚያወጡ ሰዎች ናቸው። አርሲ ነው ምናምን ላይ ጀዋር ተከበበ ተብሎ ያችን የዘጠኝ ወር እርጉዝ እንዴ እኛ ካልተነሳ ነው ማን ሊነሳ ነው? አማራ ካልተነሳ ካልተዋጋ ማን ነው የሚዋጋው? ንገረኝ። የፈለግከውን በእስልምና ብትሄድ በቁርአን ብትሄድ ይህ በክርስትና በምናምን ትሄድ ኦኬ፣ ሲገልህ አትግደል አይለ ፍርድ ቤት እንኳ ራስን ለመከላከል ነው ይላል። ራስን ለመከላከል መከላከል አለ። እስራኤል እኳ አትዋጊ አይባልም ራሷን ለመከላከል። ይኸው አሁን አሜሪካን መሳሪያ አልሸጥም አለ። የራስ ጉዳይ ያለን መሳሪያ አለ በቃ። በነገራችን ላይ በአለም ላይ ዩናይትድ ስቴትስን ዞር ብላ የምትኖር እስራኤል ብቻ ጥቅመን አስከብር። ከምርጫ በኋላ የአሜሪካን ፕሬዚደንት ተመልሶ ከእስራኤል ጋር ይገጥማል ካለ ልምድ ምንም ችግር የለም። እና ማስከበር የምንችለው ራሳችንን በራሳችን ነው። ሌሎችን መለማመጥ አያስፈልግም። ዛሬ ፋኖ ትልቅ ደረጃ ላይ ደርሷል። ይሄ ብቻ አይደለም፣ በውስጡ ግን ያሉትን ችግሮች ነው። ከውጭ ደግሞ አጥብቁ። ይሄ ከዲያስፖራው ምናምን አንድ የፋኖ ሰው በኢንተርቪው አድርጎ ለራሱ ገንዘብ መሰብሰቢያ ነው። ፋኖች በዚህ አትታለሉ። በጋራ አንድ መግለጫ ለማውጣት ሞክሩ። እንትን በምታደርጉበት ስማችሁንም አትናገሩ። እውነቱን ለመናገር ከአድራቻ ለቤተሰቦቻችሁ አስቡ። ስለዚህ ይሄ አስፈላጊ አይደለም። ይሄ ውጭ ያለው የሚነግር ነው። ይሄ ለገዛ ሚስቱ እንኳ ታማኝ አይደለም። ይሄ ለገዛ ቤተሰቦች እኮ ታማኝ አይደለም። ይህንን ነው የምለው። እኔ በጎንደር ማህበር ማቀዋለው፣ ጎጃምን በለው ሸዋም በለው ይሄ የውጭ አስተሳሰብ በጣም የተበጠሩ የሚሰሩ ሰዎች እንዳሉ አውቃለሁ፣ አደንቃለሁ። እና ይህንን ነው የምለው። በእርግጥ ትግሉ ቀላል አይደለም። መስዋዕትነት እየተከፈለ ነው። ጠላቶቻችንም ጠላት ሆነዋል። እኛም ያው የእኛም ሰዎች ደግሞ ነቅተዋል ማለት ይችላለን። ከልብ አመሰግናለሁ ዜናነህ። እግዚአብሔር እንግዲህ ጨርሶ እንዲምርህ ምኞቴ ነው። እንግዲህ ወደፊትም አንተንም ለማግኘት ፍላጎት ያላቸው ሰዎች አልፎ አልፎ የሚጠይቁ ሰዎች አሉ፣ ስልክህንም እናስቀምጣለን። ያው ዜናነህ መኮንን ብላችሁ በማህበራዊ ገጹም በቀጥታ በውስጥ መስመር ማግኘት ይቻላል። እንግዲህ ወደፊት ያለውን ወቅታዊ ሁኔታ በተመለከተ እንወያያለን። እግዚአብሔር ጨርሶ እንዲምርህ መልካም ምኞቴ ነው። አመሰግናለሁ። አሜን። መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ድረስ ሳችሁ የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርንቆይ